ፈረንሳዊ ደራሲ ሄንሪ ሻሪዬ በአለማችን ላይ የታወቀ ደራሲ እንደሆነ ይታወቃል። የሞተው በ66 አመቱ ነው። ይሄ ደራሲ እንግዲህ በምን ታወቀ ብለን በምናይበት ጊዜ ፓፒሎን ወይም ደግሞ በእኛ ሀገር ፓፒዮ ተብሎ የተጻፈውን ድርሰት በመጽሐፉ እንደሆነ ይታወቃል። ይህ ድርሰት ከወጣ በኋላ በመጽሐፍ መልክ ማለት ነው በፊልም መልክ ተጽፎ በርካታ የሚደርሱ ተመልካችን ለመያዝ የቻለ ፊልም ነው ፓፒሎን። 12 ሚሊዮን ብር የሚደርስ በጀትም ያለው በዓለም የታወቀ ፊልም ነው። ፋና ብሮድካስቲንግ ኮርፖሬትም የአድማጭን ፍላጎት ለማርካት፣ ደስ ለማሰኘት፣ ከድርሰት ጋር ለማስተዋወቅ ፓፒዮን በተከታታይ ያቀርብላቸዋል። የሚተርኩላችሁ ደግሞ ሽመልስ አበራና ባዩሽ አለማየሁ ናቸው። ትረካውን በጥሞና እንድታደምጡ እጋብዛችኋለሁ። ስምንት ወደ ሃይቲ ሄጅ ነበር። ይልቁንም ከአንድ ቬንዙዌላዊ ሚሊዮነር ጋር ህጋዊ ቁማር ማጫወቻ ጠረጴዛዎችን ለመከራየት ከድርጅቱ ፕሬዝዳንት ጋር ኮንትራት ለመፈራረም ነበር። አንድ ቀን ምሽት ሻምፓኝ ስንጠጣ ከነበረበት የማታ ክበብ በመውጣት ላይ እንዳለን ከኛ ጋር ከነበሩት ኮረዳዎች ውስጥ እንደ ከሰል የደቆችና ደሞ እንደ ማንኛውም ጥሩ የፈረንሳይ ቤተሰብ የጠለቀው ቀት ያላት ወጣት አያቴ አንድ ታወቀሽ ጠንቋይ መነኩሴት ናት። የምትኖረው ካንቺ ሽማግሌ ፈረንሳዊ ጋር ነው። ያመለጠው ከካይን ሲሆን ከሷ ጋር በጣም ረጅም ጊዜ ኖሯል። ሁልጊዜ እንደሰከረ ነው። ስሙ ጁልስ ማርቲ ይባላል አለች። ወዲያውኑ አሁን ነው አያትሽን አሳየኝ። የታክሲ ሹፌሩን በሃይቲ ቋንቋ አናገረችውና በከፍተኛ ፍጥነት ሸመጠጥን። ቦግ ያለ መብራት ያለው አንድ የማታ ክበብ ስናልፍ አቁም አልኩና ወደ መጠጥ ቤቱ ሄጄ አንድ ጠርሙስ ፔርሞ፣ ሁለት ጠርሙስ ሻምፓኝ፣ ሁለት ጠርሙስ የአገር ውስጥ ሩም ገዛው። እንዴ ቀይ ለስላሳ የጡብ ክዳን ያላት አንዲት የምትሞቅ ትንሽ ጎጆ ፊት ለፊት ከባህሩ ጠርዝ ላይ ቆመን፣ ባህሩ እስከ ደረጃዋ ድረስ ያጥባት ነበር። ልጃገረዷ ስትቆረቁር ሽበት የወረራቸው አንዲት ግዙፍ ጥቁር ሴት መስጊያውን ከፈቱላት። ቁርጭምጭሚታቸው የሚደርስ አንድ የተንቧለለ ቀሚስ ለብሰው ነበር። ሁለቱ ሴቶች በሀገራቸው ቋንቋ ተነጋገሩ። ከዛም አሮጊቷ ግቡ፣ ቤቱ የእናንተው ነው አሉ። አንድ የናፍጣ ፋኖስ ያችን የጸዳይ ጎጆ ብርሃን ሰጥቷታል። ጁሏን ለማየት ትፈልጋለህ? ቆይ የመጣ ነው። ጁልስ ጁልስ፣ አንተን ለማየት አንድ ሰው አለ። የቅኝ ግዛት አሰቃቂ ወይን ቤት ዩኒፎርማችንን ያስታወሰኝን ሰማያዊ ጥብጣብ ያለበት ቢጃማ የለበሰና
ባዶ እግሩን የሆነ አንድ ሽማግሌ ብቅ አለ። በዚህ ውድቅት ሌሊትን ላይ የሚፈልግ ማን ነው? ውለኔ ፓፒዮን የሆነ አይችልም። አቀፈኝና ፋሱን ቅርብ አድርጊ ቡሎናይት፣ የጥንቱ ጓደኛዬን ፊት ለፊት ማየት እፈልጋለሁ። አዎ አንተ ነህ፣ አንተ አሮጌ። በእርግጥም አንተ ነህ። እንኳን ደህና መጣ ጓደ። ቤቴ ያለችኝ ትንሽ ገንዘብ፣ የሚስቴ የልጅ ልጅ፣ ሁሉም ያንተ ናቸው። የምትፈልገውን ለማዘዝ ትችላለህ። ፔርዶን ሻምፓኙንና ሩሙን ጠጣን። አልፎ አልፎ ጆሎ ይዘፋፍናል። እንዴት የመሰሉ ጊዜዎች አብረን አሳለፍን ባልንጀራ። ጀብዱን የመሰለ ምንም ነገር የለም እኮ። ኮሎምቢያን፣ ፓናማን፣ ኮስታሪካን እና ጃማይካን አዳረስኩ። ከዛ በኋላ መቼውንም ወንድ ከማያገኛት ቁም ሴት ከባልዲኒጅ ጋር እዚህ ተቀመጥኩ እኮ። መቼ ትሄዳለ ፓፒየ? እዚሁ ብዙ ትቆያለ እንዴ? አይ አልቆይም፣ አንድ ሳምንት ብቻ ነው። እዚህ ምን ልሰራ ነው? የቁማር ጠረጴዛዎቹን በኮንትራት እንዲሰጠኝ ከካሲኒዮ ፕሬዚዳንት ጋር ለመዋል እየሞከርኩ ነው። እስከ ዕድሜ ልክ አንተን እዚህ አካባቢ ከመቆየት የበለጠ ሌላ ምንም ነገር አልወድም ባልንጀሬ። ግን ከዛ የውሻ ልጅ ጋር ምንም ነገር አትስራ። ጥሩ ንግድ ማንቀሳቀስን ሲያይ በደቂቃ ያስገድልሃል። በአንቺ በኩል ደግሞ ቡልድኔ ለቱሪስቶች የሚቀርበውን ሳይሆን ትክክለኛውን የአስማት ትርኢቶች ይዤሽን አዘጋጂ። ለጓደኛዬ እውነተኛውን ነገር እንድትነግር ይፈልጋለሁ። ጆሎ እንዲያ አመለጠ። ግን ዴጋ ፌርናንዴዝና እኔ ገና በመጠባበቅ ላይ ነበርን። በመስኮቱ ላይ ያሉትን ቋሚ የብረት ፍርግርጎች እፈትሻቸዋለሁ። እውነተኞቹ የባቡር ሐዲድ ብረቶች ስለነበሩ በዛ በኩል ምንም ማድረግ አልተቻለም። እንዲያውም ገና መስገዋል አይደል? ሌት ከቀን ሶስት ዘበኞች እዛው ተመድበዋል። ሁሉ ካመለጠ ጀምሮ ቁጥጥሩ ጠብቋል። የዘበኞቹ መቀያየር ወዲያ ወዲያ ሆኗል። ዶክተሩም የቀድሞ ተግባቢነቱ ናቀዝቅዟል። ቻታል ወደ ክፍል የሚመጣው መርፌ ለመውጋትና ሙቀት ለመለካት በቀን ሁለት ጊዜ ብቻ ነበር። ሁለተኛ ሳምንት አለፈና እንደገና 200 ፍራንክ ከፈልኩ። ዴጋ ከማምለጥ በስተቀር ስለማንኛውም ነገር ያወራ ነበር። ትላንት ጩቤን አየና፣ አሁንም ይዛታል ይችን ነገር ለምን አለ። የኔንና ያንተን ነፍስ የማትርፍ መስሎኝ አልኩና በቁጣ መለስኩለት። ፈርናንዴዝ የስፓኝ ዜጋ ሳይሆን አርጀንቲናዊ ነበረ። በተፈተነ አስቸጋሪ ጉዞ የሰለጠነ ደህና ሰው ነበር። ግን እሱም እንደዚሁ በሽማግሌው ካሮላ ፍሬቢስ ወሬ ተሰብኮ ነበር።
አንድ ቀን ሊዴ ጋር እንደዚህ ብሎ ሲያወራለ ሰማው። እንደዚህ ሳይሆን ደስቶቹ በጣም ጤነኛ ወጣቶች ናቸው ይባላል። ሙቀታቸውም እስከዚህ አይደለም። እዚህ ወደ መጸዳጃ ቤት በመሄድ ብቻ በጀርሞች ትበከልና የደም ተቅማጥ ይዛሃል። እኛ ክፍል ከሚገኙት 70 ሰዎች አንድ ወይም ሁለት በየቀኑ በደም ተቅማጥ ይሞታሉ። የሚያስገርመው ደግሞ ሁሉም የሚሞቱት ማዕበሉ ጋብ በሚልበት ወቅት ከሰዓት በኋላ ወይም ሲመሽ ነበር። ጧት ምን ጊዜ የሚሞት ሰው የለም። ለምን ይሁን? የተፈጥሮ ምስጢር። በዛው ሌሊት ከዴጋና ከፌርናንዴዝ ጋር መመካከር ነበረብኝ። ቁልፍ የያዙ አረብ ሌሊት ሲሆን አንዳንድ ጊዜ ወደ ክፍል ውስጥ እየገባ አንሶላ ወደ ኋላ በመክፈፍ በጣም የጠናበት በሽተኛ ይመረምራል ብዬ ነገርኳቸው። እሱን መምታትና ዩኒፎር መልበስ። እና ሁላችንም የለበስነው ቢጃማና ነጠላ ጫማ ብቻ ነበር። ቀላል ይሆናል። አንድ ጊዜ ከለበስኩ በኋላ ወደ ውጭ ወጣና አንደኛው ዘበኛ ጠመንጃውን በመንጠቅ በሱ ላይ ወድሬ ወደ ክፍል ውስጥ እንዲገባ በማስገደድ መዝጊያውን መሸጎር ነው። ከዛም በሆስፒታሉ ግንብ ላይ ወደ ወንዙ ዳር መዝለል፣ ውሃ ውስጥ መግባትና በማዕበሉ እየተገፋ ማምለጥ። ከዛ ወዲያ ደግሞ የሚሆነውን እናያለን። ገንዘብ እስካለ ድረስ አንድ ጀልባና ምግብ ገዝተን ወደ ባህር ለመውጣት እንችላለን። እቅዱን ሁለቱም በየበኩላቸው ውድቅ አደረጉት። ችላ ማለታቸው ስለተሰማኝ በጣም ተስፋ ቆርጬ ነበር። ስለሆነም ቀኖቹ አለፉ። አሁንም በሆስፒታሉ 3 ሳምንት ሊሆነን የቀረው 2 ቀን ነው። ማምለጥ ለመሞከር የቀረን ጊዜ ቢበዛ ከአስር እስከ 15 ቀን ብቻ ነበር። ዛሬ አንድ የሚታሰብ ቀን ነው። ህዳር 21 1933 ዮሐንስ ክሎሴዋ ወደ ክፍል ውስጥ መጣ። በቅዱስ ማርቲን ጸጉር ማስተካከያ ቤት አንድ ሰው ሊገድል ሞክሮ ነበር። ለመታወር ተቃርቧል። አይኖቹ ምርቅ ብለው ተዘግተው በመግል ተሞልተው ነበር። ወዲያው ቻታል እንደወጣልኝ እሱ ዘንድ ሄድኩ። ሌሎቹ እስረኞች ከሁለት ሳምንት በፊት ወደ ደሴቶቹ ሄደዋል። እሱ ግን ወደ ኋላ ለመቅረት እንደተሳካለት ነገረኝ። እነሱ ለመሄድ 3 ቀን ሲቀራቸው አንድ ባለስልጣን አስጠነቀቀኝ አለ። የጉሎ ዘይት ፍሬ አይኖች ውስጥ አስገባና በሚያብጡበት ጊዜ በቁስሉ ምክንያት ወደ ሆስፒታል ለመግባት ቻለ። ለማንኛውም ነገር ወደ ኋላ የማይልና የማምለት ፍላጎት ያሳበደው ከመሆኑ የተነሳ ከተሳካለት ገድሉ እንኳን ለማምለጥ ወደ ኋላ አይልም። 3000 ፍራንክ ነበረው። አይኖቹ በሙቅ ውሃ ከታጠቡ ወዲያው ጥርት አድርጎ ለማየት ይችላል። የማምለጥ እቅዴን ገለጽኩለት። ወደደልኝ። ግን ዘበኞቹን በድንገት የምናጠቃ ከሆነ እኛ 3 መሆን ይኖርብናል አለ። ያልጋዎቹ ንግሮች አውልቀን እያንዳንዳችን አንድ እግር ከያዝን ሁሉንም በአንድ ጊዜ መምታት እንችላለን። እሱ እንደሚለው ጠመንጃቸውን ብንነጥቃቸው እንኳን ቆርጠን እንደምንተኩስባቸው ስለማያምኑ ቢያንስ 20 ያርድ ከማይልቀው ጆሎ ካመለጠበት ህንፃ የሚገኙትን ዘበኞች ሊያስጠነቅቁ ይችላሉ አለ።
ሶስተኛ ማስተውሻ የመጀመሪያው ማምለጥ ከሆስፒታሉ ማምለጥ ዛሬ ማታ ዴጋን ቀጥሎ ፌርናንዴዝን በነገር ወጥሮ ያስቋቸው ዴጋ በቀደም ምንትልኝም ግን ወደ ሆስፒታል በህመምተኛነት የተመዘገብኩበት እኔ እንዲሰርዝልኝ የሚያስፈልገውን ገንዘብ ከፍላለሁ አለ። ይህን እሱ ያቀደውን ሀሳብ ማሳካት የሚቻል እንደሆነ ለሲያራ ማስታወሻ ጽፌ እንድነግርለት ጠየቀኝ። በዚያው ቀን ቻታል መልሱን ይዞ መጣ። ማስታወሻ ህመምተኞች መሆናችሁን ለማሰረዝ ለማንም ሰው ገንዘብ እንዳትከፍሉ። ትዕዛዙ የሚመጣው ከፈረንሳይ ስለሆነ ማንም ቢሆን ሌላ ቀርቶ የጠባይ ማረሚያ አዛዥ እንኳን ለመፍቀድ አይችልም። ቁርጠኛ ከሆንክ ለማምለጥ መሞከር ትችላለህ። ግን ማና የተባለችው መርከብ ወደ ደሴቶቹ ከሄደች ከአንድ ቀን በኋላ ብቻ መሆን ይኖርበታል ትላለች። ወደ ደሴቶቹ ከመሄዳችን በፊት 8 ቀን ቀርቶ ስለነበር ሆስፒታሉ ክፍላችን ይልቅ ከዛ ማምለጡ ይበልጥ የተሻለ መሆኑን ማሰብ ጀመርኩ። የምፈልግ ከሆነ ከኔ ጋር የሚነጋገርና አንድ ጀልባ ሆስፒታሉ በስተጀርባ የሚያዘጋጅልኝ ነፃ የወጣ አንድ እስረኛ እንደሚልክልኝ በዛችው ማስታወሻ ሲያራ ገልጾልኝ ነበር። ከሁለት ዓመት ቀደም ሲል የዶክተር ቦግራትን ማምለጥ ያቀነባበረ ስሙ ኢዮሐስ የተባለ አንድ የቱርስ ቀበሌ ተወላጅ ነበር። እሱን ለማነጋገር ስል ራጅ እንሳለው በማለት ወደ ሌላ ህንፃ መሄድ ነበረብኝ። ያ ክፍል የተሰራው ሆስፒታሉ ህንፃ ግድግዳ ጋር ተያይዞ ስለነበር ነፃ ለወጡ እስረኞች መገናኛ የምስጢር ማሸዋለቂያ ነበረው። ከሳምባዬ በታች ከተነሳው ዶክተሩ ሊታየው ስለማይችል ራጅ ከመነሳቴ በፊት የገንዘብ መደበቂያ ቱቦዬ ማውጣት እንዳለብኝ አስጠነቀቀኝ። ዮሐስን ወደ ራጅ ክፍል እንዲልክልኝና እኔም ከቻታል ጋር አብሬ ወደዚያ እንድላክ ለሲያራ አንድ ማስታወሻ አስተላለፍኩ። ከነገ ወዲያ በሶስት ሰዓት እንደሚሆን በዛው ሌሊት ሲያራ ነገረኝ። በሚቀጥለው ቀን ዴጋና ፌርናንዴዝ ከሆስፒታል ለመውጣት አመለከቱ። ማና በዛን ዕለት ጠዋት ሄዳ ነበር። ካምፕ ከሚገኙት ክፍሎቻቸው ለማምለጥ ምኞት አላቸው። መልካም ዕድል እመኝላቸዋለሁ። እኔ ቅዶች ግን አልተለወጡም። ዮሐስን አገኘሁት። ሁለት አስቀያሚ ጠባሳዎች በበለዘ ፊቱ ላይ አግድም የተሰመረበትና እንደ ተለበለበ አሳ ድርቅ ያለ ነፃ የወጣ ሽማግሌ እስረኛ ነበር። ሁልጊዜ አንድ አይኑ ያለቅሳል። አስቀያሚ ፊትና ዛላ ነበረው። እምነት አላሳደረብኝም። የዚህም እውን መሆን ወደፊት ሊረጋገጥ ነው። በጥድፊያ ተነጋገረን። ለአራት ወይም ቢበዛ ለአምስት ሰዎች የምትሆን አንድ ጀልባ ላዘጋጅል እችላለሁ። አንድ በርሜል ውሃ፣ ምግብ፣ ቡናና ትንባሆ፣ ሶስት መቅዘፊያዎች፣ ባዶ የዱቄት ከረጢቶች፣ ዋናውን የንፋሻና የአቅጣጫ ማስተካከያ መንሸራ የምትሰፋበት ክርና መርፌ፣ አንድ ኮምፓስ፣ አንድ ቁንጨራ፣ አንድ ጩቤና 5 ሊትር ሩም። ይህን ሁሉ በ2500 ፍራንክ በዚህ ሶስት ቀን ውስጥ ጨረቃ አይኖርም።
ከአራተኛው ጀምሬ የምትስማማ ከሆነ ለስምንት ተከታታይ ቀናት ከሌሊቱ 5 ሰዓት እስከ ንጋቱ 9 ሰዓት ድረስ ጀልባ ውስጥ ሆኜ ልጠብቅ። አንድ ጊዜ ጨረቃ ከታየች ከመጀመሪያው ሳምንት በኋላ መጠበቄን አቁማለሁ። ጀልባዋ ልክ ከሆስፒታል ግንብ በስተጀርባ ትሆናለች። ከስድስት ጫማ ርቀት ላይ ሆነ እንኳ ልታያት ስለማትችል ግንቡን እየዳሰስክ ራስህን ምራ አለ። አላመንኩትም፣ ግን ያም ሆኖ እሺ አልኩ። የገንዘቡ ጉዳይ እንዴት ነው አለ ዮሐስ። በሲያራ በኩል እልክልሃለሁ። ሳንጨባበት ተለያየን። ጥሩ ጅምር አልነበረም። በዘጠኝ ሰዓት ቻታል ገንዘቡን ለሲያራ ለመስጠት ወደ ካምፕ ሄደ። 2500 ፍራንክ ነበር። አደገኛ እንደሆነ ቢታየኝም ለጋልጋኔ ምስጋና ይግባውና ይህንን ገንዘብ ቁማር እንደተጫወትኩበት ቆጥረዋለሁ። ብቻ እሱስ ቢሆን ሁሉንም ገንዘብ በሩም ሳይጨርሰው አይደል? ግሎሴዋ ከመጠን በላይ ፈንድቆ ነበር። በራሱ በኔና በቅዱ ሙሉ በሙሉ ተማምኗል። አንድ ነገር ብቻ አሳስቦታል። አረቡ በምሽት አይመጣም። በሚመጣበት ጊዜ ግን አሰውትሩ ቀደም ያለ ነበር። አንድ ተጨማሪ ሶስተኛ ሰው ማን ይሆን የሚለውም ሌላው ችግር ነበር። ከኒያስ ቀበሌ የመጣ ቢያይጅ የተባለ አንድ ኮርሲካዊ ነበረ። ከ1929 ጀምሮ በቅኝ ግዛት አሰቃቂ ወይን ቤት ውስጥ ሲሆን አሁንም አንድ ሰው ገሏል በሚል ጥርጣሬ በከፍተኛ ጥበቃ ስር ይገኛል። ክሮሴዋና እኔ እርሱን ማነጋገር ነበረብን። መቼ እናነጋግረው በማለት በመወያየት ላይ እንዳለን በግምት 18 ዓመት የሚሆነው አንድ ልጅ ወደኛ መጣ። ልክ እንደ ልጅ አገረድ ቆንጆ ነበር። ስሙ ማቹሬ ይባላል። በአንድ የታክሲ ሹፌር ግድያ የተነሳ የሞት ቅጣት ከተፈረደበት በኋላ በእድሜው ምክንያት በዛን ጊዜ 17 ዓመቱ ነበር ወደ እድሜ ይፍታ ተሻሽሎለት ነበር። የተከሰሱት የ16 እና የ17 ዓመት ዕድሜ ያላቸው ሁለት ልጆች ነበሩ። ወደ ፍርድ ቤት ሲቀርቡ እያንዳንዳቸው የታክሲውን ሹፌር መግደላቸውን በማመን ቃላቸውን ሰጡ። ግን ሹፌሩ የተመታው በአንድ ጥይት ብቻ ነበር። በፍርድ ቤት ያሳዩት ስነ ምግባር እስረኞቹን በሙሉ ስሜታቸውን በሐዘን መስጦታል። ማቾዬ ወደኛ ቀረብ አለና የልጃገረድ ድምፅ በመሰለ አነጋገር የሲጃራ ማቀጣጠያ ጠየቀን። 4 ሲጃራዎችና 1 ሳጥን ክብሪት በስጦታ መልክ ወረወርኩለት። ከመሽኮርመም ፈገግታ ጋር አመሰግነኝ። እኛም አሰናበት ነው። ክሉሴዋ በድንገት ፓፒ ድነናል፣ ያን አረብ እኛ እንደፈለግን አዘውትሮ ወደዚህ መምጣት የሚችልበትን ዘዴ አወቅኩ። እጃችን ውስጥ ገብተዋል ፓፒ አለ። እንዴት አሰብክ? ቀላል ነው። ማቹሬና አረቡ የጠበቀ ግንኙነት እንዳላቸው አያጠራጥርም። ልጁ ማድረግ ያለበት እንዳልታይ ይፈራለው እያለ ልክኛ በምንፈልግበት ሰዓት አረቡ እንዲመጣ ማመቻቸት ብቻ ነው።
እስኪን ሞክረው ማቹሬ ዘንድ ሲሄድ እንደገና በሌላ የመሽኩር መንፈገግታ ተቀበለኝ የመጀመሪያው ፈገግታ ስሜቴን ቀስቅሶታል ብሎ ገምቷል በቀጥታ እንደዚህ አልኩት አንድ ጊዜ ላነጋግር ፈልጋለሁ ወደ መጸዳጃ ቤት እንትመጣ ተይዘን ደድን እንዲያልኩት አሁን ምነግርህን አንዷን ቃል አንዷን ለሌላ ሰው ብትተነፍስ ሟች ሰው ነው እንደዚህ ነው ስል እቅዳችንን በዝርዝር ነገርኩትና ምን ያህል ገንዘብ እንደሚጠይቅ ወይም ከኛ ጋር ማምለጥ የሚፈልግ ሆነ ጠየቅኩት ከእናንተ ጋር ማምለጥ ፈልጋለሁ ተስማማን ለዚህም እጅ ለእጅ ተጨባበጥንበት ለመተኛት ሄደ ክሉሴዋ ጋር ትንሽ ቃላት ከተለዋወጥን በኋላ እኔም ተኛው በሚቀጥለው ሌሊት በስምንት ሰዓት ማቹሬ ከመስኮቱ አጠገብ ተቀመጠ አረቡ መጣላት አላስፈለገውም በገዛ ራሱ መጣና ድምጻቸውን ዝቅ በማድረግ አወሩ በአስር ሰዓት ማቹሬ ወደ አልጋው ሄደ እስከ ዘጠኝ ሰዓት ድረስ አንድ አይናችንን እንዳጮለቅን ባልጋችን ውስጥ ቆየን አረቡ ወደ ክፍል ገብቶ ሁለት ጊዜ ሲፈትሽ አንድ ሰው ሞቶ አገኘ መዝጊያውን ቆረቆረና ወዲያውኑ ሁለት ቃሬዛ ተሸካሚዎች መጥተው አስክሬኑን ወሰዱ አስክሬኖች ጠቃሚነታቸው ከሌሊቱ በማንኛውም ሰዓት አረቡ እንደ ልቡ ወጣ ገባ እንዲል ማስቻላቸው ነው ይህኛን ምክር በመከተል ማቹሬ በሚቀጥለው ሌሊት አምስት ሰዓት አንድ ቀጠሮ ሰጠው ቁልፍ ያዡም አለም በቀጠሮ ሰዓት ከተፋለና በልጁ አልጋ በኩል ሲያልፍ ሊቀሰቅሰው እግሮቹን ሳብ አድርጎ አለፈ ማቹሬ ተከተለው ከአስራ አምስት ደቂቃ በኋላ ቁልፍ ያዡ ተመለሰና በቀጥታ ወደ መስጊያው ሄዶ ወጣ በዛ ወቅት ማቹሬም ምንም ሳይናገር ወደ አልጋው ተመልሶ ሄደ በሚቀጥለው ምሽት እንደዚህ ሆነ ግን ውድቅት ሌሊት ላይ ነበር ማንኛውም ነገር የሚከናወነው ልክ እንደ ህልም ይመስል ነበር በማንኛውም ጊዜ ልጁ ከጠየቀው አረቡ ይመጣል ህዳር 27 1933 ከሰዓት በኋላ አስር ሰዓት ላይ ሁለቱን ያልጋ እግሮች ለመፈንከቻ አዘጋጅቼ ከሲያራ የሚደርሰኝን ቃል ጠባበቅ ጀመር ጤና ረዳቱ ቻት አልመጣ ግን አንድም አስተዋሽ አልያዘም ያለው ይህስ በተጠበቀው ቦታ እየጠበቃችሁ ነው መልካም ድል ብዬ እንድነግራችሁ ፍራንሷ ሲያራ ልኮኛል ነበር ከምሽቱ ሁለት ሰዓት ላይ ማቹሬ ላረቡ ከግማሽ ሌሊት በኋላ እንድትመጣ አለው አረቡም እንደተባለው አደርጋለሁ አለ ልክ ግማሽ ሌሊት ሲሆን ተዘጋጅተን ነበር አረቡ ስድስት ሰዓት ከሩብ ላይ መጣ ማቹሬም ተከተለው ያልጋይ ነገር ሳወልቅ በሚወድቅበት ወቅት አንድ ድምፅ አሰማብኝ ክሉሴዋ ግን ምንም ድምፅ አልነበረውም
እኔ መስጊያውን ተከልዬ ልቆምና ክሩሴዋ ደግሞ የአረቡን ስሜት ለመሳብ በቀጥታ ወደ እሱ ሊሄድ ነበር። ከደቂቃ ቆይታ በኋላ ማንኛውም ነገር በጣም እየተቀላጠፈ ሄደ። አረቡ ከመጸዳጃ ቤት ሲወጣ ክሩሴዋን በማየቱ ደነቀውና ዝላሊት በክፍሉ መካከል ምን ያደረክ ነው? ወደ አልጋ ተመለስ አለው። ከዚያም ጭንቅላቱ ላይ አፈጋውበትና ምንም ድምፅ ሳያሰማ ተፈነከለ። ቶሎ ብዬ ጫማዎቹንና ልብሶቹን አጠለቅኩ። ወደ አልጋ ስር ጎተትነውና ሙሉ በሙሉ ወደ ውስጥ ከመግፋታችን በፊት ማጅራቱ ላይ አንድ ሌላ ዓመት ደገምኩት። አሁን ያለ ጥርጥር ህሊና ውስቷል። በክፍል ውስጥ ካሉት ሰዎች ማንም የተንቀሳቀሰ የለም። ማቹሬና ክሎሴዋ የሆስፒታል ፒጃማቸውን እንደለበሱ ተከትለውኝ በቀጥታ ወደ መስጊያው አመራው። ስቆረቁር ዘበኛው ከፈተ። ያልጋውን ብረት አንፈገዝ በቀጥታ ጭንቅላቱ ማለት ሌላ ሰብኛ ከአርባያን ወጣ ነው። ትንቱ መሆን አለበት። ወጣ ከማድረጉ በፊት እሱንም ድምፅ ያሰማ የለም። የክሎሴዋ ግን በወለሉ ላይ ከመዘርጋቱ በፊት አለ። የኔ ሁለቱ ዘበኞች ገና በወንበሮቻቸው ላይ ሲሆኑ ሶስተኛው ግርር እንዳለ ተዘርግቶ ነበረ። ትንፋሻችንን ዋጥ አድርገን ይዘናል። በእኛ ግምት የምትለዋ የዘበኛው የመጨረሻ ድምፅ በመላው ዓለም ተሰምታብናለች። በእርግጥ በቂ ጩኸት ነበር። ይሁንና ማንም አልተንቀሳቀሰም። መጀመሪያ ክሉሴዋ፣ በመካከል ልጁ፣ እኔ ከኋላ ሆነን የሶስቱንም ካርባይኖች አነሳንና እንደ ተጋደሙ ትተናቸው ሄድን። የደበዘዘ መብራት ባለበት ደረጃ ቁልቁል ሸመጠጥን። ክሎሴዋ የአልጋውን እግር ወደ ኋላ ጥሎት ነበር። የኔን ጠመንጃ በቀኜ የአልጋውን እግር በግራ እጄ ይዤዋለሁ። ከደረጃው በታች ምንም ነገር የለም። አካባቢያችን በሌሊቱ ድቅድቅ ጨለማ የተዋጠ ነበር። ከወንዙ ቀጥሎ ያለውን ግንብ ለማግኘት አተኩረን መመልከት ነበረብን። የቻልነውን ያህል በከፍተኛ ፍጥነት እንራመዳለን። አንድ ጊዜ ወደ ግንቡ ከደረስኩ በኋላ በእጆቼ በመደገፍ የቁም ረፍት አደረኩ። ክሎሴዋ ወደ ላይ ተንጠለጠለና በግንቡ ላይ ተንፈራጦ ማቹሬን፣ ከዛም እኔን ጎትቶ አወጣን። በሌላው በኩል ተንሸራተን ወረድን። ክሎሴዋ አንድ ጉድጓድ ውስጥ ስለገባ እግሩን ተሰበረ። ማቹሬና እኔ ያለ ችግር ሰለልን። ከመዝለላችን በፊት ጠመንጃዎቹን ጥለናቸው ስለነበር ያለ ችግር በግራችን ቆምን። ክሎሴዋ ግን እቆማለሁ ብሎ ቢሞክር አልቻለም። ጉልበቴን ተሰብሬያለሁ አለን። ማቹሬን ከክሎሴዋ ጋር ተውኩና በእጅ እየዳበስኩ ወደ ግንቡ ማዕዘን አቅጣጫ መሮጥ ያዝኩ።
ጨለማ ከመሆኑ የተነሳ ወደ ግንቡ መጨረሻ መድረሴን ስላላወቅኩ በፊቴ ጧ ብዬ ወደቅኩ። ከወንዙ በታች አንድ ድምፅ ሰማሁ። ለዘላለም ትኖር ኢትዮጵያ፣ ለዘላለም ትኖር ኢትዮጵያ፣ ለዘላለም ትኖር። ፈረንሳዊ ደራሲ ሄንሪ ሻሪዬ በአለማችን ላይ የታወቀ ደራሲ እንደሆነ ይታወቃል። የሞተው በ66 አመቱ ነው። ይሄ ደራሲ እንግዲህ በምን ታወቀ ብለን በምናይበት ጊዜ ፓፒሎን ወይም ደግሞ በእኛ ሀገር ፓፒዮ ተብሎ የተጻፈውን ድርሰት በመጽሐፉ እንደሆነ ይታወቃል። ይህ ድርሰት ከወጣ በኋላ በመጽሐፍ መልክ ማለት ነው በፊልም መልክ ተጽፎ በርካታ የሚደርሱ ተመልካችን ለመያዝ የቻለ ፊልም ነው ፓፒሎን። 12 ሚሊዮን ብር የሚደርስ በጀትም ያለው በዓለም የታወቀ ፊልም ነው። ፋና ብሮድካስቲንግ ኮርፖሬትም የአድማጭን ፍላጎት ለማርካት፣ ደስ ለማሰኘት፣ ከድርሰት ጋር ለማስተዋወቅ ፓፒዮን በተከታታይ ያቀርብላችኋል። የሚተርኩላችሁ ደግሞ ሽመልስ አበራና ባዩሽ አለማየሁ ናቸው። ትረካውን በጥሞና እንድታደምጡ እጋብዛችኋለሁ። ሲን ስላላወቁ በፊቴ ጧ ብዬ ወደቅኩ። ከወንዙ በታች አንድ ድምፅ ሰማሁ። አንተ ነህ? አዎ። ዮሐንስ ነህ? አዎ። አንድ ክብሪት ለኮሰ። ወንዙ ውስጥ ገባሁና እያንቡራጨሁ እሱ ወደሚገኝበት አመራው። ሁለት ሰዎች ነበሩ። መጀመሪያ አንተ ግባ። ማንኛው ነህ? ፓፒዮ። እሺ። ዮሐንስ፣ ወደ ላይ ተመልሰን መሄድ ሊኖርብን ነው። ከግንቡ ላይ ይዘላለው ሲል ጓደኛዬ ቅልጥሙን ተሰብሯል። እንግዲህ ይህንን መቅዘፊያዎቹ ውሰድና ቅዘፍ። ሶስቱን መቅዘፊያዎች ወደ ውሃው አጠለቅንና በመቅዘፍ በእኛና በጓደኞቼ መካከል ያለውን የ100 ያርድ ርቀት ጀልባዋ በፍጥነት አጠናቀቀች።
ችን የተነሳ እናገኛቸዋለን ብዬ ከገመትኩበት አካባቢ ሲደርስ ክሎሰዋ ብዬ ተጣራው። ስለ ክርስቶስ አትናገር ሊንፈሌ የሲጋራ ማቀጣጠያውን ተጠቀም አለ ዮሐስ። ትንሽ ብልታ ቦክሲ ንክሎሴዋ አየሁ። ክሎሴዋ በጥርሶቹ መካከል አንድ ፉጨት አሰማ። ልክ እንደ እባ ፉጨት ጥርት ብሎ የሚሰማ የሊዮን ቀበሌ ፉጨት ነበር። እስከምንቀራረብ ድረስ ማፋጨቱን ቀጠለ። ሊንፍሌ ወጣና ኢክሉሴዋን ክንድ ደግፎ ወደ ጀልባው አመጣው። ከዛም ማቹሬ ተንጠለጠለ። በመጨረሻ ሊንፍሌ ወጣ። አምስት ነበር። ስለሆነም ዋው ወደ ጀልባው አፍጠርዝ ሊደርስ የቀረው ጥቂት ነበር። ያለ አንድ ማስጠንቀቂያ ማንም ሰው እንዳይነቃነቅ ፓፒዮ መክሰፍህን አቁም። መክሰፊያውን በጉልበቶቻቸው አግድ ማስቀምጥ ሚድ ሊንፈሌ አለ ዮሐስ። በማዕበሉ እየተረዳች ጀልቧ ወደ ጨለማ ውስጥ ጠለቀች። የአንድ ማይል ሲሶ በወንዙ ቁልቁል እንደወረድን የጠባይ ማረሚያውን ክልል አለፍን። ወደ ወንዙ መካከል እንደገባን ማዕበሉ በማይታመን ፍጥነት ተሸክሞን ነጎደ። ሊንፍሌ መቅዘፊያውን አቁሞ ነበር። ዮሐስ እንደ ማስበው ሁሉም ነገር የተሳካ ይመስለኛል። የእርግጠኞች ናችሁ ምንም ሰው አልገደላችሁም? አልመሰለኝም። ዮሐስ እግዚአብሔር ይል ዮሐስ ያታለልከኝ አንተ ነህ አለ ሊንፍሌ። አንተ ያልከው ቀላል ማምለጥ ነበረ። አሁን እንዳየሁት ግን የህሙማን ሩጫ ነው። ትክክል፣ ህሙማን እስረኞች ናቸው። አልነገርኩም ሊንፍሌ፣ ምክንያቱም አትረዳኝም ነበረ። እኔም አንድ ሌላ ሰው ማግኘት ነበረብኝ። ተዝናና፣ ከተያዝን አልፍነቱን በሙሉ ነው ወስዳለሁ። እንዳልከው ይሁን ዮሐስ። 100 ፍራንክ ከፍለኛል ብዬ አንድ ሰው ቢገደል ወይም ቢቆስል አንገቴን ለአደጋ ልሰጥ አልፈልግም። ሊንፍሌ፣ ለሁለታችሁም 1000 ፍራንክ በተጨማሪ ያበረክትላችኋለሁ አልኩ። እንግዲያስ ደህና ነው ጓዴ፣ ማሰብህ ተገቢ ነው። እናመሰግናለን። መንደር ውስጥ በረሃብ መሞታችን ነው። ወይኒ ቤት ከመሆን ይልቅ የሚበሳው ነፃ መውጣቴ ነው። በወይኒ ቤት ውስጥ ሌላም ቢቀር በየቀኑ ምግብና ልብስ ታገኛለህ። ብዙ ተጎርታል እንዴ ጓዴ? ሲል ዮሐስ ክሎሴዋን ጠየቀው። እስከዚህ ከባድ አይደለም፣ ግን በሰባራው ቅልጥሜ እንዴት አድርጌ ልሄድ ነው ፓፒዮ? አለ ክሎሴዋ። እስኪ እናያለን። ወዴት ነው የምንሄደው ዮሐስ? ለወንዙ ጫፍ 12 ማይል ሲቀረን ከምትገነጠሉ አንዲት ጠባብ ጅረት ውስጥ ሸሽጋችኋለሁ። ዘበኞቹና ሰው አዳኞቹ ፍለጋቸውን ተስፋ ቆርጠው እስኪተው ድረስ እዛ 8 ቀን ያህል ትቆያላችሁ። በዛሬው ሌሊት በማሮኒ ወንዝ ወርዳችሁ ወደ ባህር ዘልቃችኋል ብለው ሊያስቡ ይችላሉ። አዳኞቹ የሚጠቀሙባቸው ጀልባዎች ሞተር አልባ ናቸው። ምናልባት በአካባቢው ስለሚቀርቡ እሳት ማንደድ፣ መነጋገርና መሳል አደገኛ ይሆናል።
ዘበኞቹ የሚጠቀሙበት ባለሞተር ጀልባ ግን በጣም ትልቅ ከመሆኑ የተነሳ ወደ ጀልባቷ ዘርቆ ማቅናት ስለማይችል የሚሯሯጡት በመሬት ነው። ሌሊቱም ወገግ አለ። ከረጅም ፍለጋ በኋላ በመጨረሻ ዮሐንስ ብቻ ከሚያውቃት የመሸሸጊያ ስፍራ ስንደርስ ከጠዋቱ አንድ ሰዓት ሊሆን ተቃርቦ ነበር። ሙሉ በሙሉ ጫካ ውስጥ ነበር። አጫጭር የሆኑትን ቁጥቋጦዎች ጀልባዋ እያስተኛቻቸው ካለፍን በኋላ እንደገና ቀጥ ብለው ይቆሙና አንድ ወፍራም መጋረጃ ይሆናሉ። አንድ ጀልባ የሚያንሳፈፍ በቂ ውሃ እዚያ አለ ብዬ ለማወቅ ጠንቋይ መሆንን ይጠይቃል። ወደ ብሽሉዋ አገባን። ከዚያም መንገዳችንን የዘጉብንን ቅርንጫፎች በመመንጠር ወደ ጫካዎቹ ውስጥ ሰርገን ለመግባት ከአንድ ሰዓት በላይ አጠፋን። ድንገት አንድ ቦይ የመሰለ ቦታ ውስጥ ገባንና ቆምን። የብሽሎው ዳር ንጹህና አረንጓዴ ሆኖ የዛፎቹ ቅጠሎች በጣም ሰፋፊ ስለሆኑ ከውፍረታቸው የተነሳ የፀሐይዋን ብርሃን አያስተላልፉም ነበር። በዚህ ማራኪ አረንጓዴ አንጓር ስር ፍጹም ሰምተናቸው የማናቀው በሺ የሚቆጠሩ አራዊት ይኖራሉ። ስምንት ቀን የምትቆዩት እዚህ ነው። በሰባተኛው ቀን ተመልሼ ስንቃችሁን አመጣላችኋለሁ አለ ዮሐስ። ጥቅጥቅ ያለውን ጫካ ገላለጠና ስድስት ጫማ ርዝመት ያላት አንዲት ትንሽ ጀልባ ከሁለት መቅዘፊያዎች ጋር ጎትቶ አወጣ። ማዕበል ሲነሳ ወደ ቅዱስ ላውረን መልሳ የምትወስደው ጀልባ ይቺ ነበረች። ጅረቷ ዳር ተዘርግቶ ለነበረው ግሎሴዋ አንድ ነገር ማድረግ የሚቻለው አሁን ነበር። የለበሰውም ቢጃማውን ብቻ ስለሆነ ባቶቹ ራቁታቸውን ናቸው። ለማጀያ የሚያገለግሉን ደረቅ ቅርንጫፎች በቁንጨራችን ቆረጥንና ሰነጣጠቅን። ሌንፈሬ እግሩን ሲስብለት ክሎሴዋ በከባድ ላብ ተዘፈቀ። ድንገት ክሎሴዋ አቁሙ! አሁንም ያመኝ በመጠኑ ነው። አጥንቱ ከቦታው መግባት አለበት አለ። ስንጥሮቹን አሰናደንና ጀልባ ውስጥ ባገኘነው አዲስ የቃጫ ገመድ አሰርናቸው። ስቃዩ በረደለት። ቀደም ሲል ዮሐስ ለእኛ ያዘጋጃቸው አራት ሸሚዞች፣ አራት ሱሪዎችና አራት የሱፍ ሹራቦች ይዞ ነበር። ማቹሬና ክሎሴዋ ለበሷቸው። እኔ የአረቡን ልብሶች እንደለበስኩ ቆየው። ትንሽ ሩም ጠጣን። ከተነሳን ጀምሮ ሁለተኛው ጠርሙስ መሆኑ ነበር። ሞቅ አደረገን። ክፉኛ በቢንቢዎች በመነደፋችን አንድ ፓኬት ትንባሆ ለመሰዋት ተገደድን። ውሃ ከተሞላ ጠርሙስ ውስጥ ዘፈዘፍንና ፊታችንን እጆቻችንንና እግሮቻችንን ለቀለቅናቸው። ሰርስሮ ከሚገባው እርጥበት የሱፍ ሹራቦቹ ሙቀት ጠበቀን። ሜዳችን ነው እኮ ቃል የገባህልንን 1000 ፍራንክ አታመጣም? አለ ሌንፍሌ።
ለትንሽ ጊዜ ከለላልኩና አንድ ባለ 1000 ፍራንክ አዲስ ኖት ይዤ ተመለስኩ። ደናሁን ለስምንት ቀን ከዚህ እንዳትንቀሳቀሱ በሰባተኛው እንመለሳለን። በስምንተኛው ወደ ባህር ትወጣላችሁ። በምትቆዩበት ጊዜ የንፋሽራችሁን የአቅጣጫ ማስተካከያ መሳሪያችሁን በመጠገን ጀልባዋን አዘጋጁ። ከበስተኋላ ያለውን የጀልባዋን መሪ አስተካክላችሁ ማንኛውንም ነገር በቦታው አስቀምጡ። ከአስር ቀን በኋላ ካልመጣን ታስረናል ማለት ነው። እነዚያን ዘበኞች ማጥቃታችሁ ብዙ ችግር ማስከተሉ አይቀርም። ከዛም ሩሴዋ ካርባይኑን በግንቡ ስር እንዳልተወው ነገረን። ከግንቡ ላይ ሆኖ ሲወረውረው ወንዙ ቅርብ መሆኑን በዚያ ወቅት ባለማስተዋሉ ነው እንጂ ወደ ውሃ ውስጥ መውደቅ አለበት። አዳኞቹ መሳሪያ ታጥቀናል ብለው ስለሚያስቡ አለመገኘቱ ጥሩ ነው አለ ዮሐስ። አሁን ትንሽ መዝናናት እንችላለን። የሚዙት ሽጉጥና ገጀራ ብቻ ስለሆነ እኛም መሳሪያ እንዳለን ከጠረጠሩ እኛን ለማደን መንገዳቸውን አሳብረው አይወጡም። ይሁንና በአጋጣሚ ከተገኘን ጀልባዋን ትተን ደረቅ መሬት እስካገኘን ድረስ ጅረቷን ተከትለን ሽቅ መውጣት ይኖርብናል። ከዚያም የሰሜንን አቅጣጫ እየጠበቅን በኮምፓስ በመመራት መሄድ አለብን። ከሁለት ወይም ከሶስት ቀናት በኋላ ሻርቬን ተብላ ከምትጠራው ካምፕ ለመድረስ ጥሩ ድል ይኖረናል። አንድ ጊዜ እዚያ ከደረስን ለአንድ ሰው ጉርሻ ሰጥተን የት እንዳለን ለዮሐስ እንዲነግርልን ማድረግ ነው። ሁለቱ ሽማግሌ ተባባሪዎቻችን ሄዱ። ከትንሽ ደቂቃ በኋላ ጀልባቸው ተሰወረች። ምንም ነገር ማየትና መስማት አልቻለም። ብርሃን ጫካውን ሰርጎ የሚገባው በጣም ልዩ በሆነ መንገድ ነበር። በላዩ ላይ ፀሐይ የምታርፍበትና ጨረሯ ግን ተጣርቶ የማይወርድበት አንድ ዣንጥላ ውስጥ ያለን ይመስል ነበር። መሞቅ ጀመረ። ማቹሬ፣ ክሎሴዋና እኔ ብቻችንን ቀረን። እየተያየንም እንሳሳት ጀመረ። ጥቂት ቅሬታ ቢኖረን በክሎሴዋ ቅልጥ መሰበር ነበር። ግን ዙሪያውን በታሰረለት እንጨት ምክንያት ደህና ነኝ አለ። ቡና ብናፈላለት የሚሻለው መሆኑን ነገረን። ወዲያው አዘጋጀንለት። እሳት አነደድንና እያንዳንዳችን በወየበ ስኳር የጣፈጠ ጥቁር ቡና ጠጣን። የሚያረካ ነበረ። ካለፈው ሌሊት ጀምሮ ኃይላችንን በብዛት አባክነን ስለነበር ጓዛችንን ለመመርመርም ሆነ ጀልባዋን ለመፈተሽ አቅም አላገኘውም። ያ በኋላ ሊደርስ ይችላል። ቁም ነገሩ ነፃ መሆናችን ነበረ። ወደ ቅኝ ግዛት አሰቃቂ ወይኒ ቤት የደረስነው ልክ ከ37 ቀን በፊት ነበረ። ማምለጡ ከተሳካ የድሜ ልክ ስራቴ ቅጣት በጣም ረጅም ላይሆን ነው።
ክቡር ፕሬዝዳንት ፈረንሳይ ውስጥ የድሜ ልክ ጽኑ እስራት ማክተሚያ ውስጥ ከመቼ ይሆን አልኩና በሳቅ ፈነዳ። እንደኔ እድሜ ልክ ጽኑ እስራት የተፈረደበት ማቹሬም እንደዚሁ ቀጠለ። አሁን አትንጫጩ፣ ኮሎምቢያ ገና ሩቅ ስለሆነ እቺ ጀልባ እስከዚህም ለባህር ጉዞ ዋጋ ያላት አትመስለኝም አለ ሩሲዋ። አልመለስኩለትም፣ ምክንያቱም እቺ ጀልባ ወደ አስተማማኙ ግባችን እንደምታደርሰን እስከ መጨረሻዋ ደቂቃ ድረስ አምኜ ስለነበር ነው። ተሳስቼ እንደነበር ስረዳ ግን ጓደኞችን አሸብራለሁ በሚል ስጋት ምንም ነገር ለማለት አልደፈርኩም። እንደዚሁም ዮሐስ በሚገባ የተስተካከለች ናት ብሎ እስካሰበና በተለይም ለማምለጥ የሚጠቁምባቸው ጀልባዎች ምን አይነት እንደሆኑ እኔም እስካላወቅኩ ድረስ የምፈልገውን አይነት እንዲሰራልኝ መመሪያ ለመስጠት አልችልም ነበር። የመጀመሪያውን ቀን ያጠፋ ነው በማውራትና ከዚህ ምንም የማይታወቅ ጫካ ጋር በመለማመር ነበር። ዝንጀሮችና ትናንሽ የሽኩኮ ዝርያዎች ከጭንቅላታችን በላይ ትንግርታዊ አክሮባት ይሰራሉ። አንድ የዱር አሳማዎች መንጋ ወደ ጅረቱ ለመታጠብና ለመጠጣት መጣ። ቢያንስ 2000 መሆን አለባቸው። ከዚያም ወደ ውሃ ውስጥ በመግባት የተንጠለጠሉትን ሐረጎች እየበጣጠሱ ይዋኙ ጀመር። ኮዴት እንደመጣች እግዚአብሔር ይወቅላትና አንዲት አሶ ከተፍ ብላ ከነሱ ውስጥ ያንዷ ነገር ያዘች። አሳማዋ ሌሎቹ አሳማዎች ባዟ ላይ እየተንጠላጠሉ ግዙፍ የሆነ አፏን ዳርና ዳር በመንከስ ይታገሏት ጀመር። አዟ በየጊዜው ጅራቷን ባወናጨፈች ቁጥር አንድ አሳማ አየር ላይ ይሽቀረጠራል። ከነሱ ውስጥ አንዷ ሞተችና ሆዷን ወደ ሰማይ ገልብጣ ትንሳፈፈች። ወዲያውኑ ጓደኞቿ እሷን ለመብላት ተሰበሰቡ። ጅረቱን ደም አጥለቅልቆት ነበር። አዟ ወደ ውሃው ጠልቃ እስክትጠፋ ድረስ ትዕይንቱ 20 ደቂቃ ፈጀ። ዳግመኛ ፈጽሞ አላየናትም። ጭልጥ ያለ እንቅልፍ ወስዶን አደረን። ጠዋት ቡና አፍልተን ከጠጣን በኋላ ሹራቤን አውልቄ ጀልባ ውስጥ ባገኘሁት አንድ ትልቅ የማርሴ ሳሙና አጠብኩ። ማቹሬ በራሴው ጩቤ ጉንጬን እየቆራረጠ ጽሜ ላጨኝ። ቀጥሎ ክሎሴ ውሃ አላቸው። ማቹሬ ራሱ ግን ጺም አልነበረው። ሹራቤን ለመልበስ ብድግ ሳደርግ የጥቁር ሐምራዊ የሆነ አንድ ግዙፍ ሸረሪት ከላዩ ላይ ዱብ አለ። ጫፎቻቸው ትናንሽ የፕላቲኒየም ኳሶች በመሰሉ ቀጫጭንና በጣም ረጅም ጸጉሮች የተሸፈነ ነበረ። ቢያንስ 1 ፓውንድ የሚመስል መሆን አለበት። ቀፈፈኝና ጨፈለኩት።
የዋን በርሜል ጨምሮ ማንኛውንም ነገር ከጀልባ ውስጥ አራገፍን። ዋው የወይን ጠጅ መስሎ ነበረ። እንዳይብላሽ በማለት ዮሐስ ብዙ ፓርማንጌንት ጨምሮበት መሆን አለበት። የክብሪት እንጨቶችና አንድ መጫሪያ ጥብቅ ሆነው በተዘጉ ጠርሙሶች ውስጥ አገኘን። ኩምፓሱ ከልጅ መጫወቻ አሻንጉሊት የማይሻል ነበረ። የጀልባዋ ምሰሶ ከፍታ 2 ያርድ ተኩል ብቻ እስከሆነ ድረስ የዱቄት ከረጢቶቹን በአግድሞት አቅጣጫ በማድረግ ለማጠናከር ያህል የክፈፉን ዙሪያ በገመድ ሰፋ ነው። 3 ማዕዘን የሆነች አንዲት ትንሽ የአቅጣጫ ማስተካከያ በጤ መሳሪያ ሰራው። የንፋስ አቅጣጫ ለመከተል ትረዳናለች። ምሰሶን ለመትከል በምንዘጋጅበት ወቅት የጀልባው ስር ጠንካራ አለመሆኑንም ተመለከትኩ። የምሰሶ መትከያ ጉድጓድ በጠቅላላው ተበልቶ ነበረ። መሪውን ይደግፈው በነበረው እርፍ ውስጥ ቪዲዮቹን ለማሰር ሳስገባ እንጨቱ እንደ ቅቤ የቦከቦከ ስለነበር በቀጥታ ወደ ውስጥ ጠለቀ። ጀልባዋ የበሰበሰች ነበረች። ያ የውሻ ልጅ ዮሐስ ወደ ሞታችን ልኮናል። ይህን ከነሱ ለመሸሸግ መብት ስለማይኖረኝ ሌሎቹም እንዲመለከቱት አደረጉ። ምን ማድረግ ይሻለናል? ዮሐስ ይመለስ፣ አንድ የተሻለች ጀልባ እንዲፈልግ እንጠይቃለን። መሳሪያውን እንገፈውና ከዚያም እኔ ገጀራና ጩቤታ ጥቄ ሌላ ጀልባ ለመፈለግ ከሱ ጋር ወደ መንደሩ እንሄዳለን። ራሴን ለትልቅ አደጋ ማጋለጥ መሆኑ ይሰማኛል። ያም ሆኖ በዛች የሬሳ ሳጥን ውስጥ ወደ ባህር ከመግባት የከፋ አይሆንም። በቂ ምግብ የሚሆነንን ማለት አንድ ትልቅ ጠርሙስ ዘይትና አንድ ሳጥን ዱቄት ነበረን። በዚህም ረጅም ጉዞ ለመሸፈን እንችላለን። በተረፈ ግን በዛሬው ጠዋት አንድ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር።
ተጫዋች ሽመልስ አብራ ጆሮና ባዩሻ ለማየው ሰላምንም ያሳጣ
አግኝት ነበር። ወጥመዱ በሚከባ የተሰራና ፍጹም አዲስ ለሚመስል የመጋለጥ አደጋ ላይ እንደሆነ ተሰማኝ። እሳት ማንደድ የለብንም። ወጥመዶቹን የሚጠብቅ አንድ ዘበኛ ለማቆም ወሰንን። ጀልባዋን በዛፍ ቅርንጫፎች ስር ደበቅንና ስንቃችንን በጫካ ውስጥ ሸሸግን። በሚቀጥለው ቀን 4 ሰዓት ላይ በጥበቃ ተረኛነት ላይ ነበርኩ። ችግራም ሆነ ሌላ ነገር ያና ሞራ ባለፈው ሌሊት በልተነዋል። መረቁ ግን ግሩም ነበር። ስጋውም ይጥማል። እያንዳንዳችን 2 ሰዓት ሙሉ በላን። እዚህ በጥበቃ ላይ እንደነበርኩ እያንዳንዳቸው ትላልቅ ቁራጭ ቅጠሎች ወደ አንድ ግዙፍ ኩይሳ የሚያመላልሱ ግዙፍና ጥቋቁር ጉንዳኖች አጋጠሙኝና በአድናቆት ተዋጥኩ። ጉንዳኖቹ ቁመታቸው ከግማሽ ኢንች በላይ ሲሆን የሚቆሙትም በቅልጥሞቻቸው በጣም ቀጥ ብለው ነበር። ቅጠሎቻቸውን ወደሚቆርጡበት አትክልት ተከተልኳቸውና አንድ ሰፊ ድርጅት ይመስል በስራ ላይ እንዳሉ ተመለከትኩ። በመጀመሪያ ቆራጮቹ ብቅ ይላሉ። መቀረጥ አጠፍ ካልሆነ በስተቀር ምንም ነገር አይሰሩም። ከነዚህ የሙዝ ኮባዎች የመሰሉ ሰፋፊ ቅጠሎች ውስጥ እየገቡ በከፍተኛ ፍጥነት በመከርተፍ በሚያስገርም ጥበብ እኩል በሆነ መጠን ይቆራርጡና ወደ መሬት ይጥሏቸዋል። በአጠቃላይ ዘራቸው ተመሳሳይ ሆኖ ግን ትንሽ ለየት ያሉ የጉንዳን ሰልፈኞች ከስር በኩል ነበሩ። ባገጮቻቸው ጎንና ጎን ቁልቁል የወረደ አንድ ግራጫ መስመር ነበረባቸው። እነዚህ ጉንዳኖች ግማሽ ክብ ሰርተው ተሸካሚዎቹን ይቆጣጠሩ ነበር። ተሸካሚዎቹ በሰልፍ ሆነው ከቀኝ በኩል ይመጡና ከዛም ወደ ኩይሳቸው አቅጣጫ በስተግራ በኩል ያመራሉ። መጀመሪያ ከዛ ይሸከሙና በኋላ በሰልፍ ይገባሉ። ግን አልፎ አልፎ ጭነታቸውን ተሸክመው ወደ ሰልፉ ለመመለስ ከሚያደርጉት ጥድፊያ የተነሳ የትራፊክ መጨናነቅ ነበር። ሆኖም ሰራተኞቹ ጉንዳኖች የተወሰነ ቦታቸውን እንዲይዙ የፖሊስ ጉንዳኖች እየገፉ ተርታ ያስገቧቸዋል። ምን አይነት ከባድ ጥፋት ፈጽሞ እንደነበረ ግልጽ ባይሆንልኝም ከሰራተኞቹ ጉንዳኖች አንደኛውን 2 የፖሊስ ጉንዳኖች ከሰልፉ ውስጥ ጎትተው አወጡና አንደኛው ጭንቅላቱን በጥሶ ሲጥለው፣ ሌላው ደግሞ ከወገቡ ላይ ሰውነቱን ለሁለት ቆረጡ። ከዚያ ፖሊሶቹ 2 ሰራተኛ ጉንዳኖች አቆሙና ቁርጥራጭ ቅጠሎቻቸውን አውርደው በእግሮቻቸው ጉድጓድ አስቆፈሯቸው። በመጨረሻም የተገደለው ጉንዳን 3 ክፍሎች ማለት ጭንቅላት፣ ደረትና የቀረው ተጨማምሮ ተቀበረና አፈር ለበሰ። ይህችን ትንሽ ዓለም ተመልክቼ ፖሊሶቹ ቁጥጥራቸውን የሚያከናውኑት እስከ ኩይሳው መጨረሻ ድረስ ይሆናል በማለት በጠቅላላው
በአድናቆት ተመስጬ በመከታተል ላይ ያለው ነበር። አንድ ድምጽ እንዳትንቀሳቀስ እንዳትንቀሳቀስ አለበለዚያ ትሞታለህ ቀኝ ኋላ ዞር ሲል የሰማሁት። የጠመንጃውን አፈሙዝ ወደ መሬት ዘቅዝቆ እጁን እየዘረጋ ባለው ቅራታሙ ብሪቶን ነኝ እኔ፣ ስለ እኔ ሰምተሃል አለ። አልሰማሁም፣ ግን ካደኞቹ ወገን እንዳልሆንክ ገብቶኛል። ለክር አሞራዎች ለመያዝ እዚህ ወጥመድ አስቀምጣለሁ። እናንተ ካልሆናችሁ ድመት አውርዶ በልቶት መሆን አለበት። አይ እኛ ነበርን። ትንሽ ቡና ትፈልጋለህ አለና በጀርባው ከተሸከመው ጥቅል አንድ ቴርሞስ አወጣና አንድ ጉንጭ ሰጥቶኝ ለራሱም ትንሽ ጠጣ። ና ጓደኞቼ ላገናኝ አልኩት። ተከትሎኝ ወጣና ከኛ ጋር ተቀመጠ። ካርባይን በመያዛችን ለቅቄበት ስለነበረው ፍርሃት ሳቅ። ካርባይን ይዛችሁ ማምለጣችሁ አዳኞቹ ካወቁ ስለማይከተሏችሁ ነው ያመንኳችሁ አለ። ቪያና ውስጥ ለሀያ ዓመታት እንደኖረና ከአምስት ዓመታት በፊት ከእስር ቤት መለቀቁን ተረከልን። ዕድሜው 45 ዓመት ነበር። በሞኝነት ፊቱን በውቅራት አይጎርጉሮ ስለነበር ወደ ፈረንሳይ መለሳለሁ የሚለውን ሐሳብ እርግፍ አድርጎ ለመተው ተገድዷል። የጫካው ኑሮ በመውደዱም ውሎ በዚሁ አካባቢ ነበር። የእባብና የአቦ ሸማኔ ቆዳዎች ቢራቢሮዎች መሰብሰብና ከዛም ይበልጥ እኛ በልተነው የነበረውን አይነት አሞራ የመሰሉ ከነ ነፍሳቸው ይይዝ ነበር። ከሁለት መቶ እስከ 250 ፍራንክ ይሸጣቸዋል። ልከፍለው እየሰጠሁት ግን በቁጣ አልቀበልም አለ። ከዛም ስለ አሞራ ሁኔታ ነገረን። ይህ የዱር አሞራ ወይም የዱር ዘር ሰው ፍጹም አይቶ እንደማያውቅ ግልጽ ነው። ይሁንና አንዱን በሚይዝበት ጊዜ ወደ መንደር ወስድና የዶሮ ርቢ ላለው ሰው ሸጠዋል። የእሱ አይነት አሞራዎች በጣም ተፈላጊዎች ናቸው። ይኸውልህ ክንፉን አትሰብርም፣ ምንም ነገር አታደርገውም። ቀኑ እንደመሸ ብቻ ዶሮዎች ቤት ወስደ አስቀምጠው፣ በሚቀጥለው ቀን ጠዋት መዝጊያውን ከፍተ ሲካካዎችና አውራ ዶሮዎች ሲወጡ ዶሮዎቹን የሚቆጥር በመምሰል ከፊት ለፊታቸው ቆሞ ታየዋለህ። ከእነርሱ ጋር አብሮ በመልቀም በአካባቢው ጫካ ላይና ታች እያለ ለመጠበቅ ይከተላቸዋል። እንደ ጥሩ የውሻ ዘበኛ ማለት ነው። ምሽት ሲመጣ በዶሮዎቹ ቤት መዝጊያ ይቆምና ይቆጣጠራል። ምናልባት አንድ ወይም ሁለት ዶሮዎች ቢጎድሉ እንዴት እንደሚያውቅ ራሱን የቻለ ሚስጥር ነው። ፍለጋ ሄዳል። እንዳገኛቸውም ሲካካ ቢሆን አውራ ዶሮ ወደ ቤት የመመለሻ ሰዓት መሆኑን ለማስተማር ሲል በሹል ኩምቢው እየጠቀጠቀ ወደ ማደሪያቸው ያስገባቸዋል። አይጦች፣ እባቦችን፣ አይጠ መጎጦችን፣ ሸረሪቶችን፣ ትላትሎችን ይገድልልሃል። እንደዚሁም አንዲት ጭልፊት ሰማይ ላይ ከታየች በዛ ወቅት እርሱ ጭልፊቷን ወደ ሰማይ አንጋጦ እየተመለከተ ዶሮዎቹ እንዲደበቁ ያጣድፋቸዋል። ከዚህ በላይ ፍጹም አይኮበልልም።
ልክ እንደማንኛውም ታራ አውራ ዶሮ ነበር። ይሄን ታሪከኛ ሞራ ይበላ ነው። ዩዋስ ለምፈለና 30 ያህል ነጻ እስረኞች በቅዱስ ላውረን ፖሊስ ጣቢያ እስር ቤት ውስጥ ገብተው ስለኛ ማምለጥ እየተመረመሩ መሆናቸውን ብሪቶኑ ነገረን። አረቡም እንደዚሁ ተባባሪ ይሆናል በሚል ጥርጣሬ አንድ ክፍል ውስጥ ተዘግቶበት ነበር። የረነዘዙት ሁለት መቶች ለጉዳት አላደረሱትም፣ ግን ሰበኞቹ ጭንቅላታቸው በመጠኑ አብጦ ነበር። እኔ እስረኞችን ለማስመለጥ ተባባሪ እንደማልሆን ሁሉም ሰው ስለሚያውቅ ማንም አያስቸግረኝም አለና ዩዋስ ግን መናጢ መሆኑን ነገረን። በበኩሌም ስለ ጀልባዋ ሁኔታ ሳጫውተው ሊያያት ይችል እንደሆነ ጠየቀኝ። ሲመለከታት ያ የውሳ ልጅ የላካችሁ ወደ ሞት ነበር። ይቺ ጀልባ በባህር ላይ አንድ ሰዓት አትቆይም። የመጀመሪያው ትልቅ ማዕበል ለሁለት ይከፍላታል። ምንም ነገር ይሁን በዚህ ተልካሻ ጀልባ እንዳትሄዱ፣ ራስን በራስ መግደል ይሆናል ብሎ ጮኸ። ታዲያ ምን እናደርግ? ገንዘብ አላችሁ? አዎ። ምን እንደምታደርጉ ነግራችኋለሁ። በርግጥ መረዳት ይገባችኋል። የማደርገውም ያለምንም ክፍያ ነው፣ ምክንያቱም በአንተና ጓደኞች ሲሳካላችሁ ለማየት ትፈልጋለሁ። ከሁሉ በፊት የፈለገው ነገር ይሁን ወደ መንደሯ አትሂዱ። አንድ ጥሩ ጀልባ ለማግኘት ፒዮን ደሴት ማምራት ይኖርባችኋል። በደሴቷ ውስጥ 200 ያህል ቆማጦች ይኖራሉ። ሐኪምም ሆነ ሌላ ማንም ጤነኛ ሰው ምንጊዜም ወደዛ አካባቢ አይሄድም። ዘበኞች የሉም። በየጊዜው ጠዋት በሁለት ሰዓት ለ24 ሰዓታት የሚበቃ የምግብ ራሽን አንድ ጀልባ ያመጣላቸዋል። የሆስፒታሉ ጤና ረዳትም አንድ ሳጥን መድኃኒት ለሌሎች ሁለት ጤና ረዳቶች ያስረክባል። እነርሱም እንደዚሁ ቆማጦች ናቸው። የደሴቷን ነዋሪዎች የሚያክሙት እነሱ ብቻ ናቸው። ምንጊዜም ወደ ደሴቷ የሚሄድ ዘበኛ የለም፣ ሰው አዳኝ የለም፣ ቄስ የለም፣ ማንም ሰው ወደዚያ ዝራ የለም። ቆማጦቹ ቢኖሩት ራሳቸው በሰሯቸው የዘወትር ምግባቸውን ለማሟላት ዶሮዎችና ዝየዎች ያረባሉ። ከደሴቷ ውጪ ምንም ነገር በግልጽ አይሸጡም። ግን ከቅዱስ ላውረን፣ ከቅዱስ ዮሐንስና በዳች ጊያና አልቤና ውስጥ ከሚገኝ ቻይናውያን ጋር የኮንትሮባንድ ንግድ ያካሄዳሉ። ሁሉም ነፍሰ ገዳዮች ናቸው። ይገርምሃል፣ ብዙም ጊዜ እርስ በርሳቸው አይገዳደሉም። ይሁንና ከደሴቷ ውጪ ሲሄዱ ብዙ ወንጀሎች ይፈጽሙና ከዛ በኋላ ለመሰወር ይመለሳሉ። ለዚህ ተልኳቸው ከጎረቤት መንደር የሰረቋቸው ጥቂት ጀልባዎች አሏቸው። አስከፊ ወንጀል የሚፈጽሙት ደግሞ ጀልባ ለማግኘት ነው። ከፔንጆን ደሴት በሚመጣው ወይም በሚሄደው ማንኛውም ነገር ላይ ዘበኞቹ ይተኩሳሉ። ቆማጦቹ ጀልባዎቻቸውን እንዳይታዩ ድንጋይ በመሙላት ማስመጥና እንደገና ሲያስፈልጓቸው ጠልቀው በመውረድ ቋጥኞቹን ገልብጠው ጀልባዎቹ ወደ ላይ እንዲንሳፈፉ ማድረግ ነው። ከየትኛውም የፈረንሳይ ክፍልና ከማንኛውም አይነት ጎሳ የተወጣጡ ህዝቦች በደሴቷ ውስጥ ይገኛሉ። ይቺ የእናንተ ጀልባ ጥሩነቷ ለማሮኒ ወንዝ ብቻ ያውም ጭነት ሳታበዛ ሲሆን፣ ወደ ባህር ለመውጣት ግን አንድ ሌላ ሻለለ መፈለግ አለባችሁ። ለዚህም የሚመረጠው ቦታ የቤንጁን ደሴት ነው። እዛ እንዴት እንደርሳለን?
እንደዚህ ነው ወንዙ ወጥን ደሴቷን ለማየት እስከምንችል ድረስ ከእናንተ ጋር አብሬ እሄዳለሁ። ብቻችሁን ፍጹም ልታገኙት አትችሉም ወይም ልትሳሳቱ ትችሉ ይሆናል። ከወንዙ አፍ 60 ማይል ስለሚሆን ወደ ኋላ መመለስ ይኖርባችኋል። ከቅዱስ ላውረን ባሻገር 20 ማይል ይሆናል። ጀልባን ከእናንተ ጋር እናቆራኛታለን። በተቻለ መጠን እስክትቀርቡ እሸኛችሁና ከዛ በኋላ በሐሴ ጀልባ ሆኜ ወደ ኋላ መለሳለሁ። ከዛም ወደ ደሴቷ ታመራላችሁ። ለምን ከኛ ጋር ወደ ደሴቷ መምጣት አትችልም? የግዛር ጠራራ ቀን ስለነበር በዛ ጊዜ ያየሁት ይሰቀጠጠኛል ልገርምህ። ስለዚህ ይቅርታ አድርግልኝና ፓፒዮ፣ በዛ ደሴት ላይ ዳግመኛ ፍጹም እግሬን አላሳርፍም። ምን እንደሚሰማኝ መሸሸግ ስለማልችል ከመጠቅማችሁ ይልቅ ይበልጥ ጉዳት አደርስባችኋለሁ። መቼ እንሄዳለን? ስማሽ፣ አሁን ስንት ሰዓት ነው? 9 ሰዓት። እሺ፣ ለትንሽ ጊዜ ተኛለሁ። አይሆንም፣ አትተኛ። ጀልባዋን መጫን ይኖርብሃል። አይሆንም፣ የሚሄደው ጀልባዋ ባዶ እንደሆነች ነው። ከዛ በኋላ እዚህ ቆይቶ ጓዛችንን ወደሚጠብቀው ቁልፍዋ ተመልሼ እመጣለሁ። አይቻልም፣ ይህንን ቦታ በጠራራ ቀን እንኳን ቢሆን እንደገና በጭራሽ አታገኘውም። በተጨማሪ ምንጊዜም ቢሆን በቀን ወንዙ ላይ እንዳትታይ። አሁን ገና እየፈለጓችሁ ነው። ወንዙ አሁንም ገና በጣም በጣም አደገኛ ነው። ምሽት መጣ። ጀልባዋን ለመፈለግ ሄደና ከኛ ጋር አቆራኛት። ክሎሴዋ መሪውን ከያዘው ብሩቶን ቀጥሎ ማቹሬ በመካከል፣ እኔ ደግሞ ከፊት ለፊት በኩል ተቀመጥኩ። ጅረቷን ለመውጣት ችግር ስለነበረብን ወደ ወንዙ አፍ በምንደርስበት ወቅት ጨለማ ጋረደ። የቀይ ቡናማ የሆነች ግዙፍ ፀሐይ ከባህሩ ባሻገር ትንቀለቀል ነበር። ግርማ ሞገስ ያለው ወንዝ ሐምራዊና ብር የሚመስሉ ጨረሮችን እያፈናጠቀ ባህሩን ለመገናኘት ሲገሰግስ፣ ከፊት ለፊት እስከ 12 ማይል ርቀት ግልጽ ሆኖ ማየት ቻለን። ማህደሩ በርዷል። በአንድ ሰዓት ውስጥ ግን እያየለ ስለሚመጣ ወደ ማሮኒ ለመውጫ እንጠቀምበታለን። በዚህ ዘዴ ያለ ብዙ ድካም ወደ ደሴቷ እንደርሳለን። ወደፊት ግፉ ግፉ ግፉ፣ ወደ ወንዙ መካከል እንድንገባ በኃይል ቅዘፉ። ሲጃራ ማጨስ የለም አለ ብሪቶን። ወዲያው ጨለመ። ውሃውን በመቅዘፊያዎቹ እየሰነጣጠቅን ከማዕበሉ ጋር ተፈተለክን። ብሪቶኑና እኔ በተመሳሳይ ቅኝት ስንስብ፣ ማቹሬም የተቻለውን ይሞክራል። ወደ ወንዙ መካከል እየገፋን በገባን መጠን የሚነሳው ማዕበልም እየጨመረ መሄዱ ተሰማን። አሁን በፍጥነት እንንሳፈፍ ጀመር። ማዕበሉ እየጠነከረ በሄደ መጠን እኛንም በፍጥነት ይገፋን ነበር። ከስድስት ሰዓት በኋላ ወደ ደሴቷ በጣም ስለተቃረብን በቀጥታ ደሴቲቱ ከሞላ ጎደል በወንዙ መካከል ትንሽ ወደ ቀኝ ሲል የምትገኝ አንዲት ጥቁር ነጥብ ትመስላለች። ዝቅ ባለ ድምፅ ብሪቶኑ ያች ናት አለ። በጣም ጨለማ ሌሊት ባይሆንም እንኳ ከውሃው በላይ ባለው ጭጋግ ምክንያት ከሩቅ ሆኖ እኛን ለማየት አስቸጋሪ ነበር። እየተጠጋን መጣን። የቋጥኞቹ ገመገም ግልጽ ሲሆን፣ ብሪቶኑ ወደ ጀልባው ተዛወረና
በፍጥነት ፈጥቶ መልካም እድል እመኝላችሁ ለልጆች ሲል ሹክ አለን። እናመሰግናለን። ምንም አጥል ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ፎች ፋንታ ከቋጥኞች ላይ አርፈን ቢሆን ኖሮ እንክትክታችን ወጥቶ ማንኛውም ነገር ባበቃለት ነበር። ማቹሬ ወደዋ ውስጥ ዘለለና ጀልባውን ጎትቶ ጥጥቅ ካለው ጫካ ስር አበታት። አንድ ኩባያ ሩም ተከፋፈልንና ሁለቱን ጓደኞቼን ጀልባው ላይ ትቼ ብቻዬን አሻቅቤ በውሃው ዳር ተቃናሁ። ጫካዎቹን ወደ ኋላ የመነጠርኩና መንገድ ላይ ባሉት ቅርንጫፎች ላይ የዱቄት ከረጢት ጨርቅ ትልታዮች በማሰር ኩምፓስ እንደያዝኩ መራመዴን ቀጠልኩ። ከዛም ሶስት የሳር ጎጆዎች በቃሉ። እንዴት መቅረብ እንዳለብኝ እስካላወቅኩ ድረስ ወደፊት እየተንቀሳቀስኩ እነሱ እንዲያገኙኝ ወሰንኩ። አንድ ሲጋራ አቀጣጠልኩ። መብራቱ ብልጭ እንዳለ አንዲት ትንሽ ውሻ
ወደን እየጮች መጣችና ባቴ ላይ ቦጨቀችኝ። ብቻ ይስጋ ደዌ ተጠቂ እንዳትሆን ብያሰብኩ። ታዲያ ደደብነት እንጂ ውሾችን ለካስ ይስጋ ደዌ በሽታ ይዛቸው ኖሯል። ማን ነው? ማን ማርሴና እንዴ? ያመለጥኩ ስረኛ ነኝ። እዚህ ምን ታደርጋለህ? ልዘርፍን ነው? ከባድ ሰዎች መሰልን እንዴ? አይደለም፣ እርዳታ ፈልጋለሁ። በነፃ ነው ወይስ በክፍያ? እንዴ ዝም በል እንጂ ላሽወት። ከጎጆዋ ውስጥ አራት ጥላዎች ብቅ አሉ። ረጋ እያልክ ተጠጋ ወዳጄ። እርግጠኛ ነኝ ባለ ካርባይኑ ሰው ነህ። ይዞዋ ከሆነ ከመሬት ላስቀምጠው። እኛን የምትፈራበት ምንም ነገር የለም። አዎ እኔ ነኝ፣ ግን ካርባይኑን አሁን አልያዝኩትም። በመጠኑ ቀረብ አልኩ። አሁን ተጠግቼ ነበር፣ ግን ጨለማ ስለሆነ አቋማቸውን ማጣራት አልቻልኩም። በየዋነት እጄን ዘረጋው። ማንም አልተቀበለኝም። እንደዚህ የመሰለ ሰላምታ እዚህ እንደማይደረግ በጣም ዘግየት ብሎ ገባኝ። ሊበክሉኝ አልፈለጉም። ወደ ጎጆ እንግባ አለ ላሽዊት። ጠረጴዛ ላይ በተቀመጠ አንድ የዘይት ፋኖስ ትንሿ ክፍል ታበራለች። ተቀመጥ። በአንዲት ዱካ ላይ ተቀመጥኩ። ላሽዌት ሶስት ተጨማሪ ፋኖሶች አቀጣጠለና አንደኛዋን በቀጥታ እኔ ፊት ለፊት ከሚገኘው ጠረጴዛ ላይ አስቀመጠው። የኮኮናት ዘይቱ ጢስ የሚያንገሸግሽ ሽታ ነበረው። አምስቱን ቆመው ስለነበር መልካቸውን መለየት አልቻልኩም። እኔ ግን እነሱ በፈለጉት ሁኔታ ከፋኖሱ ፊት ለፊት ነበር የተቀመጥኩት። ላሽዌትን ዝም በል ብሎ ተናግሮ የነበረው ድምፅ ላንጉይ፣ ወደ ዋናው አዳራሽ ሂድና እዛ እንድናመጣው ይፈልጉ እንደሆነ አለቆቻችንን ጠይቅ። መልሱን ወዲያው ይዘህ ተመለስ። በተለይም ቶሴያ ፈቃደኛ መሆኑን እንድታረጋግጥ፣ እንቁላሎች እንድትውጥ ከማድረግ በስተቀር እዚህ ምንም የምትጠጣው ነገር ልንሰጥ አንችልም አለና እንቁላል የተሞላበት አንድ ቅርጫት ከፊት ለፊት ያስቀመጠ። ይቅርብኝ፣ አመሰግናለሁ። ከዚያም ከነሱ ውስጥ አንደኛው ወደ እኔ አጠገብ መጥቶ ተቀመጠ። በዚህም የመጀመሪያውን የስጋ ደዌ ተጠቂ መመልከቴ ነበረ። ለማሳየት ጥረት ማድረግ ነበረብኝ። ስጋውና አጥንቱም ሳይቀር ሙሉ በሙሉ አፍንጫው ተቦጭቆ ሄዷል።
ከፊቱ መካከል አንድ ቀዳዳ ብቻ አለው። ለማለት የፈለኩት ሁለት ቀዳዳዎች ሳይሆኑ ያለው ጠገራ ብር የሚያክል አንድ ሰፊ ቀዳዳ ነው። በተጨማሪ ከቀኝ በኩል ያለው የታችኛው ከንፈሩ ተቦጭቆ ስለሄደ ከላይኛው አገጩ ቁልቁል የወረዱ ሶስት ረጃጅም ቢጫ ጥርሶች ገጠዋል። በፋሻ የተጠቀለለ እጁን ጠረጴዛ ላይ አጋድሞታል። የቀኝ እጁ ነበር። ከግራ እጁ ውስጥ በተረፉት ሁለት ጣቶቹ አንድ ወፍራምና ረጅም ሲጃራ ይዟል። ቀለሙ አረንጓዴ ስለነበር የተቀለለው በከፊል ከበሰለ የትንባሆ ቅጠል ሳይሆን አይቀርም። የግራ አይኑ ብቻ የአይን ቆብ ነበረው። የቀኝ አይኑ ቆብ ከቦታው ጠፍቶ አንድ የተጠረመሰ ጠባሳ ከአይኑ ጀምሮ በግንባሩ ላይ በመጋደም ወደ ተቆጣጠረው ግራጫ ፀጉሩ ውስጥ አልፎ ገብቷል። እንረዳሃለን። እዚህ አካባቢ ቆይተህ እንደኔ እንድትሆን አልፈልግም አለ በተነፋነፈ ድምፅ። አመሰግናለሁ። ስሜ ዮሐንስ ፓር ነው። ወደ ቅኝ ግዛት አሰቃቂ ወይኒ ቤት መጀመሪያ ስመጣ ከአንተም ቆንጆ ጤነኛና ጠንካራ ሰው ነበርኩኝ። 10 ዓመታት እንዴት እንዳደረጉኝ ተመልከት። ማንም የሚያክም ሰው የለም ነው? ምን የቻለ ሙግራ ዘይት መርፌ ራሴን በራሴ መውጋት ከጀመርኩ አንስቶ በጣም ተስኖኛል። ተመልከተው። ጭንቅላቱን አዞረና በግራው በኩል አሳየኝ። እዚህ ላይ የደረቀ ነው። አሁን ይታኛህን? ለዚህ ሰው ከፍተኛ ሐዘን ተሰምቶኝ የጓደኝነት ምልክት ለማሳየት ጉንጩን ልነካ ስንቀሳቀስ ወደ ኋላ ፈገፈገና ለመንካት ስላልተጠየፍከኝ አመሰግናለሁ፣ ግን የስጋ ደዌን ተጠቂ ፍጹም መንካት ወይም በሱ ሳህን መብላትና መጠጣት የለብህም አለ። ይህ ሰው እንድመለከተው አደፋፍሮኝ ስለነበር ከስጋ ደዌ ተጠቂዎች ሁሉ የማስታውሰው የእሱን ፊት ነው። እንግዲህ ሲል ከድንክ ብዙም የማይሻል አንድ በጣም አጭር ሰው በበሩ ተመለከትኩ። ቶሲያንና ሌሎቹም ሊያዩት ይፈልጋሉ። ወደ ማዕከሉ አምጡት። ዮሐንስ ፐር ብድግ አለና ተከተለኝ፣ ተከተለኝ አለ። ሁላችንም በጨለማ ውስጥ ጉዞ ጀመርን። 4 ወይም 5 የሚሆኑት ከፊት ለፊት፣ እኔ ከዮሐንስ ፐር ቀጥዬ፣ ሌሎች ተጨማሪዎች ሰዎች ከኋላ ነበሩ።
ከሶስት ደቂቃ በኋላ የደበዘዘ ጨረቃ ብርሃን ወደምትታይበት ገላጣ ቦታ ደረሰ። የደሴቷ ከፍተኛው ደልዳላ ቦታ ነበረ። በመካከሉ አንድ ቤት አለ። ከሁለቱ መስኮቶች በኩል ብርሃን ይታያል። 20 የሚሆኑ ሰዎች የእኛን መምጣት ይጠባበቃሉ። መዝጊያው አጠገብ እንደደረስን እኛን ወደ ውስጥ ለማሳለፍ ወደ ኋላ አፈግፍገው ቆሙ። ምድጃ ከሚመስል ቦታ ተመሳሳይ ቁመት ባላቸው 4 ትላልቅ ድንጋዮች ተከቦ እንጨት ይነድበት ከነበረና ርዝመቱ 30 ጫማና ስፋቱ 12 ጫማ ከሆነ አንድ ክፍል ውስጥ ነበር የገባሁት። አዳራሹ ብርሃን የሚያገኘው ከሁለት ታላላቅ ፋኖሶች ነበር። ከነጭ ፊቱ ላይ ጥቋቁር አይኖች ያፈጠጡበት እድሜው የማያስታውቅ አንድ ሰው ከድንጋይ ዱካዎች በአንደኛው ተቀምጧል። ከርሱ በስተጀርባ አንድ አግዳሚ ወንበር ላይ ደግሞ ሌሎች 5 ወይም 6 የሚሆኑ ነበሩ። ቶዚያን ኡርሲካዊ ነኝ። ፓፒዮ መሆን አለብህ ነኝ። ልክ እንደናንተ ከቅኝ ግዛት አሰቃቂ ወይኒ ቤት ወሬው ፈጥሞ ይጓዛል። ከአርባ አይነ ወዴት አለ? ወደ ወንዞር ብሬዋለሁ። የት? እኛ ከዘለልንበት ከሆስፒታሉ ግንብ ትይዩ። እንግዲያ መልሶ ለማግኘት ይቻላላ? እንደዛ ይመስለኛል። እዛ ውሃው በጣም ጥልቅ አይደለም። እንዴት አወቅኸው? የቆሰለውን ጓደኛዬን ወደ ጀልባ ለመሸከም በውስጡ ሄደንበት ነበረ። ምን አጋጥሞት ነው? አይ ቅልጥሙን ተሰብሮ። ምን አድርገህለታል? ቅርንጫፎች ሰነጣጥቄ አስሬለታለሁ። እየተሰማው ነው? አዎ። ወዴት ነው? ጀልባ ውስጥ። የመጣሁት ለእርዳታ ነው ብለሃል። እርዳታው ምን አይነት ነው? የተሻለች ጀልባ ፍለጋ። እኛ ጀልባ እንድንሰጥ ትፈልጋለህ እንዴ? የምገዛበት ገንዘብ አለኝ። ጥሩ። እንግዲያው የኔን እሸጥልሃለሁ። አዲስ የሆነች ከፍተኛ ጀልባ ናት። ባለፈው ሳምንት ከአልቢና ሰርቄያት ነው።
ጀልባ ሳትሆን ውቅያኖስ አቋራጭ መርከብ ናት። የሚጎላት አንድ ነገር ብቻ ነው፣ ወለል። ግን በሁለት ሰዓት ውስጥ ጥሩ አይነት እንገጥምላታለን። ሊያስፈልግ የሚችለውን ማንኛውም ነገር ታሟላለች። አንድ መሪ ከጠንካራ እንጨት የተሰራ አንድ ባለ 12 ጫማ ተራዳና አንድ አዲስ ከባድ የንፋስ ሸራ አላት። ለዚች ምን ትከፍለኛለህ? አንተ ምን ያህል እንደምትፈልግ ንገረኝ። እዚህ የእቃዎች ዋጋ ስንት እንደሚወጡ አላውቅም። ካለ 3000 ፍራንክ፣ ከሌለ ነገ ሌሊት ሄደህ ካርባይኑን ፈልግና በለውጡ ጀልባዋን እሰጥሃለሁ። አልፈልግም፣ መክፈሉን እመርጣለሁ። እሺ፣ በሽያጩ ተስማምተናል። ቡና አምጡልን ለፖስ። እኔን ለመውሰድ መጥቶ የነበረው ከድንክ የማይሻለው ላፖስ ከምድጃው በላይ ከሚገኘው ግድግዳ ላይ ወደ ተሰራ አንድ ቁም ሳጥን ሄደና አዲስ በሚያንጸባርቅ ንጹህ ጎድጓዳ ሳህን ላይ ጠርሙስ ውስጥ የተቀመጠ ቡና ፍቀርቶ ምድጃው ላይ ጣደ። ከትንሽ ጊዜ በኋላ ሳህኑን አነሳና በኩባያዎቹ ቀዳ። ቶሲያን ከኋላው ወደ ተቀመጡት ሰዎች ሰገግ ብሎ ኩባያዎቹን አደለ። አትስጋ፣ ይሄ ሳህን ለእንግዶች ብቻ ነው። በእርሱ የሚጠጡ የስጋ ደዌ ተጠቂዎች አሉ በማለት ላፖስ ጎድጓዳ ሳህኑን አቀበለኝ። ሳህኑን ተቀበልኩና አጠጣሁ። ከዛም ጉልበቴ ላይ አሳረፍኩት። በዚያ ወቅት አንዲት ጣት በሳህኑ ላይ መጣበቋን ተመለከትኩ። ይህን በማይበት ጊዜ ነበር ላፖስ ወይ መከራ፣ ደግሞ አንድ ሌላ ጣት ጣልኩ፣ ወዴት አባቷ ሄደች ያለው። ይቺውና አልኩና ሳህኑን አሳየሁት። መንጭቁ አነሳና እሳት ውስጥ ወረወራት። መጠጣት ትችላለህ፣ የያዘኝ ደረቅ የስጋ ደዌ ህመም ነው። የማልቀው እየተቆራረጥኩ ነው። ግን አልሸትም፣ አስተላላፊም አይደለሁም አለን። የሚጠበስ ስጋ ጠረን አወደኝ። የእሱ ጣት መሆን አለባት። ዝቅተኛ ማዕበል እስከሆነ ድረስ ቀኑን ሙሉ እዚሁ መዋል አለብህ። ሂድና ለጓደኞች ንገራቸው የተሰበረውን ጓደኛህን ከጎጆዎቹ ወደ አንደኛው አምጣው። ያላችሁን ማንኛውንም ነገር ከጀልባ ውስጥ አውጡና አስቀምጡት። እዚህ ሊረዳችሁ የሚችል ማንም ሰው የለም። ለምን እንደሆነ ይገባል አለ ቶሲያን። ወደ ባልደረቦቼ ተመለስኩና ክሎሴዎን
ተሸክመን ወደ ጎጆ አመጣ ነው። ከአንድ ሰዓት በኋላ ማንኛውም ነገር ከጀልባ ወጥቶ በጥንቃቄ ተቀመጠ። ጀልባዋና በተጨማሪ አንድ መቅዘፊያ በስጦታ እንድናበረክትለት ላቦስ ጠየቀኝ። ሰጠሁትና እሱ ከሚያውቀው አንድ ልዩ ቦታ ሊደብቃት ወሰዳት። ሌሊቱ በፍጥነት ሄደ። ሶስታችንም ቶሲያን በላከልን አዲስ ብርድ ልብሶች ተጠቅልለን ጎጆዋ ውስጥ ተኛን። ብርድ ልብሶቹ ከፋብሪካ ሲወጡ በተጠቀለሉበት ወፍራም ወረቀት ውስጥ እንዳሉ ነበር። እንደዛ እንደተጋደምን ወደ ደሴቷ ከመጣን ጀምሮ ምን እንዳደረኩና ከቱ ሲያን ጋር የቀናኝን የሽያጭ ስምምነት ለክሉሲዮና ለማቹሬ በዝርዝር አወሯቸው። እንግዲህ ለማምለጥ በርግጥ 6000 ፍራንክ ሊያስወጣን ነው። ግማሹን እኔ ከፍላለሁ ፓፒዮ፣ ወይም ያለኝን 3000 አለ ክሎሲዮ አፉ እንዳመጣለት። እዚህ ያለነው ስለ ገንዘብ ለመጨቃጨቅ አይደለም። ገንዘብ እስካለኝ ድረስ እኔ ከፍላለሁ፣ ከዛ ደግሞ እናያለን። ሌሊት ብቻችንን ነበር። ሲነጋ ቱሲያን ወደ እኛ መጣ። ለምን አደራችሁ? ወደ ውጪ ለመውጣት አትፍሩ። እዚህ ማንም የሚያስቸግራችሁ ሰው የለም። በወንዙ ላይ ስለሚንቀሳቀሱት የፖሊስ ጀልባዎች በደሴቷ አናት ላይ ከሚገኝ አንድ የካካው ዛፍ ላይ ሆኖ የሚጠብቅ ሰው አለ። እስካሁን ምንም አላየንም። አንድ ነገር ሲያይ ወደ ታች ይመጣና ይነግረናል። ካስፈለጋችሁ ፓፓያ ራሳችሁ ቁረጡ። የወለሉ ጉዳይ ከምን ደረሰ ቶሲያን? አልኩት። የሕክምና ክፍሉን መዝጊያ ነቅለን እንገጥምለታለን። የተሰራው ከወፍራምና ጠንካራ እንጨት ነው። ወለሉ ሁለት ጣውላዎች ይፈልጋል። ማታውኑ ጀልባዋን ወደ ላይ አውጥተናታል። እስቲ መጥተህ ተመልከታት። ሄድን። ርዝመቷ 15 ጫማ የሆነ አንድ የተራዳ መትከያ ጉድጓድና ሁለት አግዳሚ መቀመጫዎች ያሏት አዲስና ድንቅ የሆነች ጀልባ ነበረች። ከባድ ስለነበረች ማቹሬና እኔ ሆነን ለመገልበጥ አቅቶን ነበር። እንደዚሁም የንፋስ ሸራውና ገመዶቹም አዲስ ነበሩ። ለበርሜል ውሃ መስቀያ የሚሆኑ ቀለበቶች ከጎን ይገኛሉ። መስራት ጀመርን። በረጅም ቪቲዎችና በአራት የብረት ማገሮች በጥብቅ የተሰራ አንድ ጠንካራ ወለል ከፊት እስከ ኋላ ድረስ ከሰዓት በኋላ ተገጠመላት። የስጋ ደዌ ተጠቂዎቹ ዙሪያችንን ክብ ሰርተው በጸጥታ ይመለከታሉ። ምን ማድረግ እንደሚኖርብን
ቶሲያን ይመራናል። እኛም እንታዘዛለን። በቶሲያን ፊት ላይ ምንም የቁስል ምልክት የለበትም። በእርግጥም እንደ ማንኛችንም እንከን የሌለበት ይመስላል። ግን ሲናገር በአንድ በኩል ያለው ፊቱ ማለት የግራው ብቻ የሚንቀሳቀስ መሆኑን ተገነዘብኩ። የሱም እንደዚሁ ደረቅ የስጋ ደዌ ተጠቂ መሆኑን ነገረኝ። ከቀኝ እጁ ጀምሮ ግማሽ አካላቱ በድን እንደሆነና የቀኝ ባቱም በቅርቡ ተቆርጦ እንደሚወድቅ ይጠብቃል። የቀኝ አይኑ ልክ እንደ ጠርሙስ አንድ ቦታ የተተከለ ነበር። ሊያይበት ይችላል፣ ግን ያነቃንቀው አይችልም። ማንም ሰው ይህን አሳዛኝ እድላቸውን ባያየው ምኞቴ ነው። በመስራት ላይ ያለው ከቶሲያን ጋር አውራ ነበር። ሌላ ማንም የሚናገር ሰው የለም። ሆኖም ከብረት ማዕዘኖች አንዱን ለማንሳት ስል ከመካከላቸው አንዱ አትንኳቸው፣ አንደኛውን ብረት ነቅዳለው ስል ራሴን ቆርጬ ስለነበር ደሙን ለመጥረብ ብሞክር አልተቻለኝም አለ። ሌላው የስጋ ደዌ ተጠቂ በላዩ ላይ ሩም አፈሰሰበትና በሳት አቃጠለው። ከዚያም እየደጋገመ እንደዚሁ አደረገ። አሁን ልትጠቀምበት ትችላለህ አለ ሰውየው በመስራት ላይ እንዳለ። ቶሲያን ከሰዎቹ ለአንደኛው እንደዚያ አለ። አንተ ብዙ ጊዜ ከደሴቷ ውጪ ተመላልሰሃል። ፓፒዮና ጓደኞቹ ግን እንግዶች ናቸው። ታዲያ እንዴት እንደሚያደርጉ እስኪ ምከራቸው። ዛሬ ማዕበሉ ጸጥ እንዳለ ቆይና በዘጠኝ ሰዓት ላይ የገፋ መሄድ ይጀምራል። በ12 ሰዓት አካባቢ እስከ ወንዙ አፍ ድረስ ያለውን 60 ማይል በ3 ሰዓት ጊዜ ውስጥ ለመሸፈን የሚረዳችው ኃይለኛ ማዕበል ይነሳል። ከዚያም ከምሽቱ 3 ሰዓት ጀልባችሁን ከአንድ ጠንካራ ዛፍ ጋር ደና አድርጋችሁ በማሰር ከሌሊቱ 6 ሰዓት የሚነሳውን ማዕበል መጠበቅ ይኖርባቸዋል። ይህም ማዕበል እስከ ንጋቱ 12 ሰዓት ይቀጥላል። ግን በዛ ወቅት እንደ አትንቀሳቀሱ። ማዕበሉ ፍጥነት የሚጨምረው ቀስ በቀስ ነው። በ10 ሰዓት ተኩል ወደ ወንዙ መካከል ግቡ። የ30 ማይል ጉዟችሁን ለመፈጸም ከመንጋቱ በፊት 1 ሰዓት ተኩል ይኖራችኋል። የመጨረሻ እድላችሁ ነው። ፀሐይ በ12 ሰዓት ብቅ ስትል ከባህሩ ደርሳችሁ ጉዞ ትቀጥላላችሁ። ዘበኞቹ እንኳን ቢያዩአችሁ ሊይዟችሁ አይችሉም። ምክንያቱም በባህሩና ወንዙ መገናኛ ላይ የሚደርሱት ማዕበሉ ሲመለስ ስለሆነ የአሸዋ ክምር ያግዳቸዋል። ሊያልፉት ስለማይችሉ እናንተ ይሳካላቸዋል። ህልውናችሁን የሚወስነው ይህን ግማሽ ማይል ቀድማችሁ መገኘት ነው። ይህች ጀልባ አንድ የንፋስ ሸራ ብቻ አላት። የእናንተስ ጀልባ ምን አላት? አንድ ዋና የንፋስ ሸራ
የአቅጣጫ ማስተካከያ ሸራ? እቺ ከባድ ጀልባ ናት። ከፊት ጀምሮ እስከ ምሰሶ የሚዘረጋ አንድ ባለ ሶስት ማዕዘን ሸራና የአቅጣጫ ማስተካከያ ሸራ እንዲሁም ሁለት ተጨማሪ ሸራዎች አሏት። ሸራዎቻችሁን በሙሉ ወጥራችሁ በቀጥታ ወደ ማዕበሎቹ ውስጥ ግቡ። ከወንዙና ከባህሩ መገናኛ ላይ ሞገዱ ሁልጊዜ ከባድ ስለሚሆን ጀልባዋን ለማርጋት ጓደኞችህን ከጀልባዋ ስር ለጥ ብለው እንዲጋደሙ አድርግና አንተ መሪውን ግጥም አድርገ በእጆች ጨብጥ። ገመዱን ከባት ላይ እንዳታስር፣ ግን በቀለበት ውስጥ አሳልፍና አንድ ጊዜ በእጅ ላይ ጣምጥመ ያዘው። የንፋሱ ኃይልና የማዕበሉ መጠን ተጨማምሮ የሚገለብጣችሁ መስሎ ቢታይ ብዙ አትጨነቅ። ጀልባዋ በገዛ ራሷ ወዲያውኑ ሚዛኗን ትጠብቃለች። አትቁም። ዋናውን የንፋስ ሸራ ወደ ንፋስ አቅጣጫ አድርግና የሶስት ማዕዘኑንና የአቅጣጫ ማስተካከያ ሸራውን ሳታወርድ መጓዝህን ቀጥል። ባህሩ ጸጥ ሲል የንፋስ ሸራውን ለማውረድ ጊዜ ኖረሃል። ከዚያም እንደገና ከሰቀልከው በኋላ መንቀሳቀስህን ቀጥል። ለመሆኑ የጉዞህን አቅጣጫ ታውቀዋለህ? አላውቀውም። የማውቀው ቢኖር ቬንዙዌላና ኮሎምቢያ በስተ ሰሜን ምዕራብ በኩል መሆናቸውን ብቻ ነው። ልክ ነህ። ግን ወደ ጠረፍ እንዳትመለስ ተጠንቀቅ። ከእኛ ትይዩ ያለችው የዳች ጊያና እስረኞችን ሁሉ መልሳ ለፈረንሳይ ታስረክባለች። የእንግሊዝ ጊያናም እንደዚሁ ታደርጋለች። ትሪንዳድ ግን አትመልሳችሁ። ሆኖም ከዚያ መቆየት የሚቻለው ሁለት ሳምንት ብቻ ነው። ቬንዙዌላ ለአንድ ወይም ሁለት ዓመት በመንገድ ሥራ ብርጌድ ውስጥ ካሰራቻችሁ በኋላ ትመልሳችኋለች። በጥሞና አዳመጥኩት። በየጊዜው ከደሴቷ መውጣቱን ነገረኝ። የሥጋ ደዌ ተጠቂ ስለሆነም በአጭር ትዕዛዝ ዘወትር እየተባረረ ይመለስ ነበር። ከእንግሊዝ ጊያናዋ ጆርጅ ታውን ግን ፍጹም ርቆ እንዳልሄደ ተናገረ። በባዶ እግሩ ስለነበር ለማየት እንደቻልኩት ጣቶቹን በማጣቱ ነው እንጂ በግልጽ የሥጋ ደዌ ተጠቂ የሚባል አልነበረም። የነገረኝን መመሪያዎች እንድደግማቸው ቶሲያን ጠየቀኝና አንድ ስህተት ሳላደርግ ቃል በቃል መለስኩለት። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።
መሪ ሽሬ ትርጓሚ ጌታቸው ገብሬ ተራኪዎች ሽመልስ አብራ ጆሮና ባዩሽ አለማየሁ ቀረኝን መመሪያዎች እንድደግማቸው ቶሲያን ጠየቀኝና አንድ ስተት ሳላደርግ ቃል በቃል መለስኩለት። በዚህ ነጥብ ላይ እንዳለን ዮሐንስ ፐር በተቃለለው ባህር ላይ ምን ያህል ጊዜ ማጥፋት ይኖርበታል አለው። በቀጥታ ራሴ መለስኩለት። ለሶስት ቀናት ያህል ወደ ሰሜን ምስራቅ ጓዛለሁ። ማለትም ወደ ሰሜን አቅጣጫ ከሚሄደው የዋዙሪት ጋር። በአራተኛው ቀን ግን ወደ ሰሜን ምዕራብ አመራለሁ። ወዝ አለ። የስጋ ደዌ የተጠቂው ባለፈው ጊዜ እኔም እንደዚሁ ነበር ያደረግኩት። ወደ ሰሜን ምስራቅ ለመሄድ ሁለት ቀን ብቻ ጠፋሁና እንግሊዝ ጋር ደረስኩ። ከሰሜን አቅጣጫ ሶስት ቀን ከተጓዝክ ሰሜናዊ ትሪንዳድን ወይም ባርባዶስን ታልፍና ቬንዙዌላን እያካለልክ ሳታውቀው ኮሎምቢያ ወይም ኩራሶ ትደርሳለህ አለ። ጀልባን ምን ያህል ነው የሽጥቃት ወስያን ሲል ዮሐንስ ፐር ጠየቀው። 3000 በጣም ብዙ ነው እንዴ? አይደለም ለዚያን ለም የጠየቁ ለማወቅ ብቻ ፈልጌ ነው። ገንዘቡን ታገኛለህ ፓምሾ? አዎ። የሚተርፍ ይኖርሃል? አይ የለኝም። ያለን ይኸው የጓደኛዬ ክሎሴዮ 3000 ፍራንክ ብቻ ነው። ሽጉጤን ትገዛኛለት ወሲነን አለና ዮሐንስ ፐር በማከታተል እነዚህን ጓዶች ለመርዳት ፈልጋለሁ። ምን ያህል ትከፍለኛለህ? ዶንሲያ አለ። 1000 ፍራንክ አለና ቱሲያም እኔም እንደዚሁ ልረዳችሁ ፈልጋለሁ ሲል ሐሳቡን ገለጸ። ለማንኛውም እርዳታችሁን እናመሰግናለን አለ። ማቱሬ ወደ ዮሐንስ ፐር እየተመለከተ እናመሰግናለን አለ ክሎሲዮ። እኔ ግን በውስጤ አፍረት ስለተሰማኝ አይሆንም መቀበል አልችልም በምንም ምክንያት አልኩ። ዮሐንስ ትኩር ብሎ ወደ እኔ ተመለከተና በእርግጥ ምክንያት አለህ እንጂ 3000 ፍራንክ ብዙ ገንዘብ መሆኑን አውቃለሁ። ያም ሆኖ ይቺ ጀልባ ከፍተኛ ስለሆነች ቶሲያን ለእናንተ በዚህ ዋጋ ሽጥላችሁ
ቢያንስ 2000 ፍራንክ ከስሩ ነው። ስለዚህ እኔም እንደዚሁ አንድ ሁለት አልውልላችሁ መልስልመት ምክንያት የለኝም አለ። ከዛም አንድ በጣም ስሜት የሚነካ ጉዳይ ተከናወነ። ሁይት አንድ ባርኔጣ ከመሬት ላስቀመጠና የስጋ ደው የተጠቂዎቹ ሁሉ የመጡ ብሮችና ሳንቲሞች ይወረውሩ ጀመር። ከያቅጣጫው በመምጣት የመጨረሻው ዝቅተኛ ሰው ሳይቀር አንድ ነገር ያስቀምጣል። አሁን በልክት አፈር ነበር። ትንሽ የተረፈ ገንዘብ እንዳለኝ አሁን እንዴት አድርጌ ልነግራቸው እችላለሁ? ወይ እግዚአብሔር! ምን አጋጣሚ ነው! በዚህ በጎ አድራጎት መካከል ይህን መናገር ደግሞ ውርደት ነበር። ከዛም ቅንጣት ጣት ያልነበረውና እጆቹ ተጎንብሰው የተጎማመደ አንድ ጥቁር የተንበክቱ ተወላጅ እንደዚህ አለ። ገንዘብ ለኛ ዶሮ አይረዳን። ተመቀበለ አፍረታይ ሰባችሁ ሁሉንም ብንጠቀምበት ለቁማር መጫወቻ ወይም በአንዳንድ ጊዜ ከአልቢና ወደዚህ የሚመጡ የቆማጣ ኮረዳዎችን ለመደለያ ብቻ ነው። ይህ አነጋገር አፍረቴን ስላስወገደልኝ ገንዘብ አለኝ ማለቱን እርግፍ አድርጌ ተውኩት። የስጋ ደዌ ተጠቂዎቹ የቀይ መስቀል ምልክት ባለበት አንድ ቅርጫት ውስጥ 200 የተቀቀሉ እንቁላሎች ሞልተው ሰጡን። በዚያን ቀን ጧት ከለቱ የመድኃኒት ራሽን ጋር መጥቶላቸው የነበረው ያው ቅርጫት ነበር። በተጨማሪ ቢያንስ እያንዳንዳቸው 60 ፓውንድ የሚመዝኑ ሁለት ሌዎች ከነነፍሳቸው የትም በዋው ቅጠሎች ሁለት ባኮ ክብሪትና አንድ መጫሪያ 100 ፓውንድ የሚመዝን አንድ ከረጢት ሩዝ አንድ ኬሻ ከሰል ከክምና ክፍል የተወሰደች አንዲት ፔርሙዝና አንድ ደንበጃ ነዳጅ ሰጡን። በዚህ ጎስቋላ ማህበረሰብ ውስጥ ያለ ማንኛውም ሰው በእኛ አስጊ ሁኔታ ስሜቱ ተነክቶ ሊረዳን ፈለገ። የእኛ ማምለጥ ለነሱ እንደሆነላቸው ይመስሉ ነበር። ጀልባዋ በመጀመሪያ እኛ አርፈንበት ወደ ነበረው አካባቢ ተጎተተች። በባርኔጣው ውስጥ ያለውን ገንዘብ ሲቆጥሩት 810 ፍራንክ ሆነ። የቱሲያን ያለብኝ ዳ 1200 ፍራንክ ብቻ ነበር። የገንዘብ መደብቂያ ቱቦን ክሎሲዮ ሰጠኝና በሁሉም ሰው ፊት ከፈትኳት። አንድ ባለ 1000 ፍራንክ ኖትና እያንዳንዳቸው ባለ 500 ፍራንክ አራት ኖቶች ይዛለች። ለቶሲያን 1500 ፍራንክ ሰጠውትና
300 فرانك مس بمسطت لاي انداله يا هول شقوطونو مسد سطوتا نو يني بتچنيا دلي هنو بمساريات اوت مكنيات بمچرشا غزي ادل اندي كوناش يالفلقم إلا كفات عندما تتقم بيت تصفى درقاله على بقدم يا الصوم كزيام ليلو تشون بمولو اندي تادرقلي عندما مسكناتش واقعدي تينا رداتو بعند تنش ساتنوز تقيت الكول Aspirin, fascia, iodine, makasinna, matabak ea zaga jillin. Ant yisiga da weta taak idamu, hulat tnanish yetalagu yisibbrat masariyat awlao jinnna, ka fabrika chow tashiga unno tuye mikanyu, hulat ye fascia tkillo jinnba mamtaat, إكلوسيون ما سريع عندن لوت الله تردان جنابو دانيو تشاچو نانتن كمايت يغتا چوان مغمسات قدماچو يمنسات الدلي نوراچو حلوالنتنو قدميا سلمي ستانچو آهون مهدتشن علناچو قوات لأي ودوان ضعف تولون دتقاربو يجرغان چوان علي يوانس بار ساعتون اللي تاقوالو ما بلو بمين السابت وين بمي بردبت وقتنو جلبوها تنصففج كقدموها بتعامية تليهج نبرج اجي جلبا ينيان كنتولو تشكما كاو مسمر بلاي ياسرا ستست انج كفتانة برات كونزو اسكالو تاندرس سلمان نتك امبت مسوسو بنفاس شراو تتقللو كجلبو عصر تتقمت مريوننا مكزفعون كما زقاجتات جنن بلاي لليم مك امبت عندي ساترا ساقينيو كجلب واسر بلنا بغو برميل مكاكل لكلوسيو برد لبسوش دلل دللت ماتويم كسر بكول كافيت لفيت تكمد بزاد شنوا جلبا فتصمع النبري متمامن اهون كما كسبت بزيكي نوع الدربي أهونم كنا يزنب أنبر سلونم بونزو مكاكل قول قول مورد ينوع البنيال هونم ودداج كياناك تعجع تنش ودقرا معدلات نبر البني دنا هنو تنكساك أرسو على يوانس بار ملكا مدل على النها توسيعن جلوان
አንድ ጊዜ በኃይል በግሩ ገፋት። አመሰግናለሁ ቶሲያን፣ አመሰግናለሁ ዮሐንስ፣ ሁላችሁንም እጅግ አመሰግናለሁ። በጣም በጣም ተመላሽ ማዕበል ፍጥነት ከጀመረ ከሁለት ሰዓት ተኩል በፊት በመሆኑና አሁንም የሚንቀሳቀሰው በኃይል ስለነበረ ወዲያው ከመነሳታችን ርቀን ተጓዝን። ዝናቡ ስለጨመረ ከፊት ለፊታችን 30 ጫማ ርቀት እንኳን ማየት አልቻልንም። ከበታቻችን ሁለት ትናንሽ ደሴቶች ስለነበሩ ማቹሬ ከጀልባዋ ፊት ሰገግ በማለት በአካባቢው የቋጥኝ ምልክቶች መኖራቸውን ባይኖቹ ይቃኛል። ምሽት መጣ። አንድ ትልቅ ዛፍ በዝግታ ጉዞ ከኛ ጋር በወንዙ ቁልቁል ይወርዳል። ለተወሰነ ጊዜ በቅርንጫፎቹ መሰናክልነት ችግር ገጥሞን ነበር፣ ግን በፍጥነት ራሳችንን አላቀቅንና የችኮላ ፍጥነታችንን ቀጠልን። ሲጃራ ጨስንና ትንሽ ሩም ጠጣን። ሩም የተሞላባቸው በሰሌን የተሸፈኑ 6 የካኒቲ ጠርሙሶች የስጋ ደዌ ተጠቂዎቹ ሰጥተውናል። ዝም ብለን ጠጣን እንጂ የስጋ ደዌ ተጠቂዎቹ አሰቃቂ አካላዊ ጎዶሎነት ከኛ ውስጥ ማን የሚያነሳ አልነበረም። የምናወራው ቢኖር ስለ ሩህሩህነታቸው፣ ችሮታቸውና ጨዋነታቸው እንደዚሁ ከውቅራታሙ ብሪቶን ጋር ለመገናኘት ስላበቃን እድል ነበር። ዝናቡ እየከበደ ሄደ። እስከ አጥንቴ ድረስ በስብሼ ነበር። ሆኖም የሱፍ ሹራቦቻችን ጥሩ ከመሆናቸው የተነሳ በጣም ብንርስም ሙቀት አልተለየንም። በቅዝቃዜ የተኮማተረው በመሪው ላይ ያለው እጄ ብቻ ነበረ። አሁን በሰዓት ከ25 ማይል የበለጠ እየተጓዝን ነው አለ ማቹሬ። ምን ያህል ርቀት ተጉዘናል ብለህ ትገምታለህ? በደቂቃ ውስጥ እነግርሃለሁ አለና ክሎሴዎ፣ አንድ ጊዜ ቆይ፣ 3:15 አለ። እየቀለድክ ነው? እንዴት አወቀው? ከተነሳን ጀምሮ ያለማቋረጥ 3 ሴኮንዶች ለየብቻ ቆጥር ነበረ። በእያንዳንዱ 300 መጨረሻ አንድ ቁራጭ ካርቶን ቀዳለሁ። እስከ አሁንም 39 ቁራጮች ቀድጃለሁ። እያንዳንዳቸው 300 ሴኮንዶች 5 እስከሆኑ ድረስ ከተነሳን ጀምሮ 3:15 ይሆናል ማለት ነው። ካልተሳሳትኩ በስተቀር በሚቀጥለው 15 ወይም 20 ቁልቁል መውረዳችን ቀርቶ ወደ መጣንበት ተመልሰን መውጣት ይኖርብናል። ወንዙን እያካፈልኩ ለማቋረጥና ወደ ታች ጊያና ጠረፍ ለመጠጋት መሪውን ወደ ቀኝ ገፋው። ልክ ከቁጥቋጦ ጋር ልንላተም ስንል ማዕበሉ ቆመ። ወደ ላይም ሆነ ወደፊት አልተንቀሳቀስንም። አሁንም ገና እየዘነበ ነበር። መነጋገር አቆምን፣ ማጨስ አቆምን። አንድ መቅዘፊያ ድፋ
ብዬ ሹክ አልኩ። መሪውን በቀኝ ጭኔ ስር በመያዝ እኔም እቀዝፋለሁ። ቁጥቋጦውን መንጥረን ቅርንጫፎቹን ሳብንና ከስሩ ተጠለልን። የደን ውስጥ ሙሉ በሙሉ ጨለማ ነበር። ወንዙን ደፍርሶ በከባድ ጭጋግ ተሸፍኗል። በማዕበሉ ዳግመኛ መንቀሳቀስ ምልክት ካልሆነ የወንዙ መጨረሻና የባህሩ መጀመሪያ የት እንደሆነ መናገር አይቻልም። ታላቁ አስቸጋሪ ጉዞ ማዕበሉ አንዴ ከተነሳ የሚቆየው ለስድስት ሰዓት ያህል ነበረ። እስኪነሳ ድረስ ደግሞ አንድ ሰዓት ተኩል መጠበቅ ሊኖርብን ነው። ይህም ማለት እንቅልፍ ከወሰደኝ የሰባት ሰዓት የመኝታ ጊዜ ነበረኝ። አሁን ካልተኛው በባህር ላይ ምን ጊዜ ተኛለሁ? በበርሜሉና በአግዳሚው መቀመጫ መካከል እንደ ድንኳን አድርጎ ማችሬ አንድ ብርድ ልብስ ዘረጋልኝና በግሩም ሁኔታ ተከልዬ ለጥ አልኩ። ህልም የለም። ዝናብ ወይም የኔ አለመመቻቸት ምንም አረበሸኝም። ማችሬ ቀስቅሶ እንዲህ እስከሚለኝ ድረስ ተኛው። ጊዜው የተቃረበ ይመስለኛል ፓፒ፣ ማዕበሉ መመለስ ከጀመረ ረጅም ጊዜ ነው። ጀልባዋ በወንዙ ቁልቁል አፈተለከች። የማዕበሉ እንቅስቃሴ ጣቶቼን ይሰማኛል። የሚንቀሳቀሰው በጣም ፈጥኖ ነበር። ዝናቡ አቆመ። ከወንዙ ፊት ለፊት በሶስት መቶ ጫማ ላይ የሚንሳፈፉትን የሳር ግብስብሶች፣ ዛፎችና የማይለዩ ጥቁር ቅርጾች የሩቅ ጨረቃ ብርሃን ግልጽ አድርጋ አሳየችኝ። በወንዙና በባህሩ መካከል ያለውን ክልል ለመለየት ሞከርኩ። እኛ በነበርንበት አካባቢ ንፋስ የለም። በወንዙ መካከል ይኖር ይሆን? ጠንካራ ይሆን? የወንዙን መጨረሻና የባህሩን መጀመሪያ መለየት የምችለው ወደ ሰማይ በመመልከት ብቻ ነበር። ካሰብነው በላይ በጣም ርቀን ቁልቁል መተን ስለነበር እንደሚመስለኝ ቢበዛ የምንርቀው ከወንዙ አፍ ከስድስት ማይል በላይ አይሆንም። አንዳንድ ሙሉ ጉንጭውም ከለበስን። ምሰሶ ወዴት መቆም እንዳለበት ለማረጋገጥ የጀልባዋን ዙሪያ ቃኘው። አነሳነውና በአግዳሚው ወንበር ከሚገኘው ቋቱ ውስጥ አስገብተን ገጠምነው። የንፋስ ሸራውን ሰቀልኩ፣ ግን ከትራዳው ላይ እንደ ተጠቀለለ ተውኩት። ባለ ሶስት ማዕዘን የአቅጣጫ ማስተካከያውን ሸራም በምንፈልግበት ወቅት እንዲወጥራቸው ለማቹሬ አዘጋጅቼለት ነበር። የንፋስ ሸራውን ለመዘርጋት ማድረግ ያለብኝ ከምሰሶ ጋር የተጠቀለለበትን ገመድ መተርተር ብቻ ነበር። ይህንንም ከተቀመጥኩበት ሳልነሳ
ማድረግ ይችላልው ማቹሬ ከፊት በኩል አንድ መክሰፊያ እኔ ከኋላ ሌላ ይሻለው ኩንዙ ዳር ስድሳ ጫማ እንደራቅን ማዕበሉ የሶስት መቶ ያርድ ያህል ቁልቁል ወሰደን ወዲያውኑ ንፋስ ከፋና ወደ ወንዙ መካከል አደረሰን የንፋስ መስተካከያ ሸራዎቹን አንሳና ሁለቱም በሚገባ ጠብቀው መታሰራቸውን አረጋግጥ ንፋስ ሞላቸውና ጀልባ ልክ እንደ ፈረስ ወደፊት ተፈተለከች ወንዙ ድንገት በፀሐይ ብርሃን የተጠለቀለቀው ገምተነው ከነበረበት ጊዜ ዘግይቶ ነበር የፈረንሳይን ጠረፍ በግምት አንድ ማይል ከሩብ በስተቀኛችን የዳችን ጠረፍ በግምት ግማሽ ማይል በስተግራችን በቀላሉ መለየት እንችላለን እየተነሳ የሚወድቀው ነጭ አረፋ ከፊት ለፊታችን በጣም ግልጽ ሆኖ ይታየን ነበር የክርስቶስ ያለ ስለ ሰዓቱ ተሳስተን ነበር እኮ አለ ክሎሲዮ ልናስተካክል እንችላለን ብለህ ታስባለህ አላውቅም ማዕበሉ እንዴት ከፍተኛ እንደሆነ ተመልከት ሞገዱ ተመልሶ ነበር እንዴ ሊሆን አይችልም ቁልቁል የሚያንሳፍፍ ነገር አያለው የምንወጣው አይደለም ጊዜ የለንም አለ ማቹሬም ስንበልና የአቅጣጫ ማስተካከያ ሸራዎቹን አጥብቀያዝ አንተም ክሎሶ እንደዚሁ ዝንበል ድው ድው ተኩስ ተከፈተብን ተኩሱ ከየት እንደመጣ በሁለተኛው ዙር መመልከት ቻልኩ ዘበኞቹ አልነበሩም ተኩሱ የመጣው ከዳች ጠረፍ በኩል ነበረ ዋናውን የንፋስ ሸራ ሰቅለው በፍጥነት ንፋስ ሞላና በጣም በመወጠሩ ይችን አንጓ ገንጥሎ ሊወስደው ተቃርቦ ነበር ጀልባዋ 45 ዲግሪ ካፍንጫዋ ቀና ብላ ተነሳች በጣም ቀላል ስለነበር የቻልኩትን ያህል የንፋሱን ኃይል ለመቆጣጠር ሞከርኩ ድም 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 አለና ከዚያ ጸጥ አለ ወደ ፈረንሳይ ጠረፍ አቅራቢያ ዋዘን ብለን ኖሯል ተኩሱም ያቆመው ለዚሁ ኖሯል ከቁጥጥራችን ውጪ በሆነ ፍጥነት ወደፊት ተገፋን ሳይቆም ከፈረንሳይ ጠረፍ አካባቢ ከሚገኘው የባህሩና የወንዙ መገናኛ አፍ ተደንቅረን አረፍነው ሰዎች ወደዚያው አቅጣጫ ሲሯሯጡ አየን ገመዱን በተቻለኝ መጠን በዝግታ ቆጠጥኩ ዋናው የንፋስ ሸራ አሁን ከፊት ለፊት ቀጥ ብሏል የንፋስ አቅጣጫ ማስተካከያ ሸራው በገዛ ራሱ ተስተካከለ ባለሶስት ማዕዘን ሸራውም እንደዚያው ጀልባዋ ሶስት አራተኛ ዙር ተሽከረከረች የንፋስ ሸራውን ዘረጋውና ከንፋሱ ቀድመን እየሮጥን የወንዙንና የባህሩን መጋጠሚያ ለቀቅን
ክርስቶስ ተሳክቶልን ነበር። ከስር ደቂቃ በኋላ የመጀመሪያው የባህር ማዕበል ቢቀርጥብንም በቀላሉ በላዩ ላይ ተንሳፈን አለፍን። ወንዙም ላይ ሹክ ስትል ትበር የነበረችው ጀልባችን አሁን በመጎዱ ላይ ብቅ ጥልቅ ትል ጀመረ። በከፍተኛዎቹ ማዕበሎች ላይ የምንንተላጥለው ልክ ጢቢ ጢቢ እንደሚጫወት ልጅ በቅልጥፍና ነበረ። ንዝረት የለም። የመሰበር ድምፅ አይሰማም። ብቻ ጀልባዋ በማዕበሉ ትነሳና እንደገና ትወርዳለች። አንድ ማዕበል ካለፈች በኋላ ባህሩን ስትመታ የምታሰማው ዘጭ የሚል ድምፅ ብቻ ነበር። ይኸው ይኸው ተሳካልን! ክሎሲዮ ሳምባዎቹ እስኪሰነጠቁ ድረስ በመጮ ጋሪዎቹ ፈተናዎች ላይ የተጎናጸፍነውን ድል እንድናከብር ቸሩ ፈጣሪ ግሩም የፀሐይ ጮራ ፈነጠቀልን። ማዕበሎቹ ተመሳሳይ ንቅናቄያቸውን ቀጠሉ። እየራቅን በሄድን መጠን የጀልባዋን መንጠር እየቀነሰ ሄደ። ውሃው በጣም ጭቃማ ነበር። ከፊት ለፊታችን በሰሜን በኩል ባህሩ ተቋል። ዘግይቶም ወደ ሰማያዊነት ይለወጣል። ኮምፓስ መመልከት አላስፈለገኝም። ፀሐይዋ በቀኝ ትከሻዬ በኩል ነበረች። የንፋስ ሸራውን ዘርግቼው በከፊል ስለሞላ አሁን ጀልባዋ ቀና ማለቷን ቀንሳ በቀጥታ መስመር ከነፋሱ ፊት እየሮጠች ነበር። ታላቁ አስቸጋሪ ጉዟችን በመካሄድ ላይ ይገኛል። ክሎሲዮ ቀና አለና ተቀመጠ። የሚካሄደው ብቻችንም አጭስናት ዙሪያውን ሩም ቅዳ በሶስት የብረት ኩባያዎች ለቀቅ አድርጎ ቀዳና ለድላችን ለጤናችን ተባባልን። ማቹሬ በኔ በግራ በኩል ተቀምጦ ስለነበር ሁላችንም እንተያያለን። ፊቶቻቸው በደስታ በርተዋል። የኔም እንደዚያው መሆን አለበት። ወዴት ነው የምትጓዘው ካፒቴን? ሲል ክሎሲዋ ጠየቀኝ። እግዚአብሔር ፈቃድ ቢሆን ወደ ኮሎምቢያ። እግዚአብሔርማ ቸር ነውና ፈቃደኛ ይሆናል አለ ክሎሲዮ። ፀሐይዋ በፍጥነት ወጣች። ልብሳችንም ጊዜ ሳይፈጅ ደረቀ። የሆስፒታል ፒጃማችንን ወደ አረቦች አይነት ጥምጣም ቀየርናቸው። በሚረጥቡበት ወቅት ቀዝቃዛ ስለሚሆኑና ጭንቅላታችን ላይ ስለሚጣበቁ የፀሐዩን ሐሩር ይከላከሉልን ነበር። ባህሩ የሚያንጸባርቅ ሰማያዊ
ማአበሎቹም ሰፊና ረጅም ሆነው ለጀልባ ጉዞ ይመቻሉ። ንፋሱ ኃይሉን እንደጨመረ ስለሆነ ከጠረፉ በከፍተኛ ፍጥነት ራቀ። ከአረንጓዴው ገመገም በራቀን መጠን ምስጢርነቱ እየጎላ ከአድማሱ ላይ ደበዘዘ። ዛሬ ይህንኑ ስመለከት ነበር አንድ ማዕበል ከተፍ ብሎ ኃላፊነቴን ያስገነዘበኝ። ትንሽ ሩም ልቀቅል ነው አለ ማጆሬ። አንተ ብረት ድስቱን ስትይዝ እኔ ምድጃውን ይዛለሁ አለ ክሎሲዮ። የነዳጁ ደንበቻን ማንም ሰው እንዲያጨስ ከማይፈቀድበት ቦታ ተሰትሮ ነበር። ሩዙን በሰይት ሲቀቅለው ሽታው ክሩም ነበር። ከሁለት አሳ ሰርዲኖች ጋር አደባልቀን ትኩሱን በላ ነው። በዛ ላይ ጥሩ ቡና ጨመርንበት። አንዳንድ ጉንጭሩም አሉ ሁለቱም። አይሆንም አልኩ። በጣም ሙቀት ነበረ። ክሎሲዮ ለኔ ሲጃራ መጠቅለሉንና ማቃጠሉን ቀጠለ። ከፀሐዩ አቅጣጫ በግምት ከጠዋቱ 4 ሰዓት እንደሚሆን ገመትን። በባህር ላይ የቆየነው 5 ሰዓት ብቻ ነበር። ከስራችን ያለው ውሃ በጣም ጥልቅ መሆኑ ያስታውቃል። ማዕበሎቹ ለጥ ያሉ ስለነበሩ የምንሰነጣጥቃቸው ያለ አንድ ድምፅ ነበረ። ደስ ምፍቀር ሆነ። ለዘላለም ትኖር ኢትዮጵያ። ለዘላለም ትኖር ኢትዮጵያ። ለዘላለም ትኖር።
ቀን ኮምፓስ እንደማያስፈልግ እንተገነዘብኩ። አልፎ አልፎ ግን ከኮምፓሱ መርፌ ጋር የፀሐዋን አቅጣጫ እያዛመድኩ በዚያ ሁኔታ አመራለሁ። ግን የፀሐዋን ጸብራቅ አይኔ ልቆዳኝ። አንድ ጥቁር መነጽር ለማግኘት ባለመሞከር ያዘንኩ። ሰውዬ ከአንተ ጋር ሆስፒታል በመገናኘቴ እድለኛ ነኝ አለ ክሎሲዮ ድንገት። አንተ ብቻ አይደለህም፣ እኔም አንተን በማግኘቴ እድለኛ ነኝ። ስለነ ዴጋ ፌርናንዴዝ አስታወስኩ። እሺ ብያቸው ቢሆን ኖሮ እነሱ በዚህ ጊዜ ከኛ ጋር እዚህ ሆኑ ነበር። እኔ ብቻ አይደለሁም አለ ክሎሲዮ። ማቹሬ ባይኖር ኖሮ በምትፈልገው ጊዜ አረቡን ወደ ክፍል ውስጥ ማምጣት ችግር ይሆንብን ነበር። አዎ በእርግጥም ማቹሬ ጠቃሚ ነበርክ። ጎበዝና ብልህ ልጅ ስለሆንክ ከእኛ ጋር በመምጣት ደስ ብሎኛል። አመሰግናለሁ አለ ማቹሬ። ካለኝ አቋምና ከእድሜ አንጻር ሁለታችሁም በእኔ ላይ እምነት ስለጣላችሁብኝ አመሰግናለሁ። እስከ ወዲያኛው በዚሁ ለመጽናት እሞክራለሁ አለ። ፍራንሷ ሲያራም ከኛ ጋር መሆን በቻለ ነበረ ጋልጋኒም አልኩ። ነገሮች በመለዋወጣቸው ይሄ ሊሆን አልቻለም። ፓፒዮ አትዘን። ዮሐንስ ቀና ሆኖ ጥሩ ጀልባ ቢሰጠን ኖሮ ከተሸሸግንበት ቦታ ሆነን ልንጠብቃቸው በቻልን ነበር። ለማምለጡ ዮሐንስ ሊረዳቸው በቻልና ሌላውን እኛ ማድረግ በቻልን ነበር። ሌላው ቢቀር አንተን ስለሚያውቁ ያልሞከርከው አቅቶ መሆኑን ይገነዘቡታል። ጨዋታችንን ሳንለቅ ከሆስፒታሉ ከፍተኛ ጠበቃ ክፍል እንደ ልገባች አቅማችሁ ሆስፒታሉ እንዴት እንደገባው እኔም አላወቅኩም። ወደ ዶክተሩ የሄድኩበት ምክንያት ጉሮሮዬ ስለቆሰለና በተጨማሪ አካባቢውን ለመቃኘት ነበር። ዶክተሩ ሲያየኝ ካርድ ሆስፒታል መግባት አለበት ይላል አለኝ። ለምን ዶክተር? ሆስፒታል ይግባ ማለት ምን ማለት ነው ስል ጠየቅኩት። ግዴለህም ወደ ሆስፒታል ሂድ ተባልኩ። በዚሁ የተነሳ ሆስፒታል ውስጥ ተቀመጥኩ። ውለታ አድርጎልህ ነበረ አለ ክሎሲዮ። እንደዚህ ስትል ስሜቱን ገምተ ነው? ይህን ጊዜ የመልከ መልካምና የዋ የሚመስለው ልጅ ለካስ እንደዚህ ዋዝ አልነበረም። አምልጦ ለመሄድ ወኔ ነበረው በማለት ራሱን በራሱ መቆሶ አይቀርም። ብዙ የማይረቡ ወሬዎች አወራል። ማን ያውቃል ጆሎን እናገኘው ይሆናል። አሁንም ገና በጫካ ውስጥ ካልተሸሸገ በስተቀር በጣም ርቆ መሄድ አለበት አልኩ። በምንለቅበት ወቅት የምገኝበትን አድራሻ አልገለጽኩም ስል ከትራሴ ስር አንዲት ማስታወሻ አስቀምጫለሁ አለ ክሎሲዮ። ሁላችንም በሳቅ ፈነዳን።
ቀናት ያህል ያለ ችግር ተጓዝን። ቀን ሲሆን አቅጣጫችንን በፀሐይ እናስተካክላለን፣ ሌሊት በኮምፓስ እንጠቀማለን። በስድስተኛው ቀን ፍንትው ያለች ፀሐይ ወጣችና ሰላምታ አቀረበችልን። ባህሩም ድንገት በረደና በራሪ አሳዎች ባጠገባችን ይመላለሱ ጀመር። ደክሞኝ ነበር። በዛ ሌሊት በእንቅልፍ እንዳልወድቅ ለመጠባበቅ የጨው ውሃ በተነከረ ጨርቅ ማቹሬ ፊቴን ያረጥብልኝ ነበረ። ግን ወዲያው እንቅልፍ ይጥለኛል። ከዛም ክሩሲዮ አሁን ማዕበሉ ረጭ በማለቱ በእርግጥ መተኛት እንደምችል ነገረኝ። ባለ ሶስት ማዕዘኑ ሸራ ብቻ እንደ ተሰቀለ ትተን የንፋስ ሸራውንና የአቅጣጫ ማስተካከያ ሸራውን አወረድን። ከፀሐይ ለመከላከል ከበላይ ያለውን ሸራ ተከልኩና ከጀልባዋ ስር ልክ እንደ ግንድ ተጋደምኩ። ማቹሬ ነቅንቁ ቀሰቀሰኝ። ገና ወደ ቀትር አካባቢ ነው፣ ግን የቀሰቀስኩ ንፋሱ በመነሳት ላይ ስለሆነ ነው። ከአድማሱም በኩል ማንኛውም ነገር እየጠቆረ በመምጣት ላይ ይገኛል አለኝ። ብድግ አልኩና መሪውን ጨበጥኩ። ብቸኛው ባለ ሶስት ማዕዘን ሸራ ለጥ ባለው ባህር በፍጥነት አስፈተለከን። ከበስተጀርባዬ በስተ ምስራቅ አቅጣጫ ሰማዩ ጠቁሮ ነበር። የንፋሱም ኃይል እየጨመረ ሄደ። ፍጥነት ለመጠበቅ ያህል ሁለቱ የንፋስ ማስተካከያዎች በቂ ናቸው። የንፋስ ሸራውን በምሰሶ ዙሪያ ጠቀለልኩ። አጥብቃችሁ ያዙ፣ ሞገድ እየመጣ ነው። ትላልቅና የዝናብ ነጠብጣቦች መውረድ ጀመሩ። አንድ አስቀያሚ ቁልል ደመና ወደኛ አቅጣጫ ያስገመግም ነበር። 15 ደቂቃ ባልሞላ ጊዜ እኛ ዘንድ ደረሰ። ቁጣኛ ንፋስ ከፈተረን። አንዳች ልክፍት የያዛቸው ይመስል ማዕበሎቹም አረፋቸውን ይደፍቁ ጀመር። አንድም ነገር ማየት አልቻለም። ዶፍ ይጥላል። ፀሐይዋም ተሰወረች። ማዕበሉ ጀልባዋን ሲመታት የሚቆጠቁጠው የውሃ አረፋ እየተፈናጠቀ ፊቴን አኮማተረው። ነጎድጓዱን፣ መብረቁን፣ ዝናቡን፣ ማዕበሎቹንና በአካባቢያችን የሚወርደውን ንፋስ ተፈጥሮ ባላት ኃይል ሁሉንም ፈታ የለቀቀችብን ሞገድ ነበረ። እውነተኛው አውሎ ንፋስ ነበር የተነሳው። ልክ እንደ ቁራጭ ሳር መስላ ጀልባዋ ከከፍተኛ ቦታ ጥልቅ ወደ ሆነ አዘግት፣ ከጥልቀቱም የተነሳ ፍጹም ተመልሰን እንወጣለን ብዬ ወደማላስብበት ታሽቆለቆላለች። ያም ሆኖ ከሚያስገርመው ማሽቆልቆል ውስጥ በእያንዳንዱ አዲስ የማዕበል ጫፍ ተመልሰን ወደ ላይ እንጎናለን። መሪውን በሁለቱም እጆቼ ጨመደድኩና ሊሰብራት የተቃረበውን ትልቅ የማዕበል እብጠት መቋቋም መቻል አለብኝ በማለት በላዩ ላይ ሰንጥቄ ለማለፍ ጀልባዋን አዘጋጀኋት።
من حلباتم بتعم بفتنت مريوم بمعزور يهونال كفتن يامت أنا اللوها وده جلبا وستكبانا بوها تطلق اللقج سلاسة إنجال وده تاج سن سمت عن كرم تغيستي اللقج لا من دم ما درك سالوك يمي كتلون ما أبل بقون بو كل معلف راسين لا تفعات كابسكو يهمون النا جلبها بقون نوع عندما تنيات بلا ما أبلون ستالف قبتو ينبرو بزاتي اللوها فسسا كوبز قالنا عقلو سيوا بتيك كل جمدو تون مازز أو كربتا لبابيو جلبوان بعدو لما درق باق ورا جري تتكمك قال التتراتر بيه ملس كلات كن بني لمد ما تعطي تنسى لنسمت تقاربن اندنبر ترارتويون يمي لحساب جاربي كما قبلو تشغار متاقلين وين اكتا جا ماستقاقلين لما قومو السنقو جلبوها بتجعل متأن رقان دتل بمادرقو لاي اتقوكو ما قبلو تشون ودقون لما سالف كل كل ايور ردج ودلاي اندتوت اهدر رقوات كأند تتعامي جنيت مدرسين النا ادقاهم كمتو زدنا اج مك على روم ودياهم متقنسامك من المنقوان نفعسون دك التلبيهونم زنابو سلاكوما هون ودفتمنا ودوهالها بكيت سلام عيدكي يحلو كوالاتشن فكا عبرو كفيتاتشن دمو يتقورة هولت فتشون تقاراني يهونه يا ير تابعي مكاكل نبري علنو بسرعان ساعت هلو من غير علفة ما قبلهم برد نفاسهم عند تلمده وركة صحيوهم عندك انا وطعج شراوهم سكركنا بدلاتشن بدعم اي تدستن عندك انا قزوه جمهر جلبا اوست قرطو ينبرو موها ببرت دستاتشن ايك ادان افسنو برد لبسو تشاتشننن نسو السولاي سك اللنا نفاسو ودياو نوادر رقاتشو كزيام يروزنا يدوكيت مسا بزايد هزقاتشن بوفرام بنانا باندانت دنا گونچروم اسرگن صاروا لمطلق تقاربا بسماياويو بحر لاي اسحت يمسل برهانن ترچچبت بطعم يامر نبر يكاي بونا ما سماي بكفيل ود بحرو طلقا بتلقوا بيجام العصوى سمايون امتلس امتمسلو تصحي مترنياوچون نچچ دمناوچنا راسو بحرو وبتريتوچ نبرو معبلوچو كسر بكل سماياوي بيهونو اندم يعرفباچو يصحي چرروچ عرفاوچاچو አረንጓዴ እና ቀይ ሐምራዊ ወይም ቢጫ ይሆናሉ።
አንድ ማይናግ ሰላም ተሰማኝ። ከዚህም ሰላም ጋር በራስ መተማመን አደረብኝ። ሁኔታዎችን በሚገባ ለመቆጣጠር ቻልኩ። ያጭር ጊዜ ሞገድ ብዙ አስተምሮኛል። ኃይለኛ ባህር ውስጥ እንዴት መገለባበጥ እንደሚቻል በገዛ ራሴው ለምቻለሁ። ለሊቱንም በጸጋ እንኳን ደህና መጣህ አለማለች እያለሁ ታዲያስ ክሎሴው ጀልባ ውሃ ያፈሰስኩበትን ዘዴ ወደድከው? ጓደኛዬ ይህንን ባታደርግና ቡናችንን አንድ አዲስ ማዕበል ቢመታ ኖሮ አልቆልን ነበረ። ሻምፒዮን ይህን የተማርከው ባህር ኃይል ውስጥ ነበር አለ ማጩቤ። አዎ፣ ሌላው ቢቀር ለአንዳንድ ነገሮች ባህር ኃይሉ ጥሩ ነው አልኩት። መስመራችንን አሳስተን ርቀን መሆን አለብን። በዛ ነፋስና በነዛ ማዕበሎች ውስጥ ከአራት ሰዓት ቆይታ በኋላ ይህ ቢፈጸም የሚያስደንቅ ነገር አይሆንም። ወደ ሰሜን ምዕራብ ለመሄድ መሪውን ማስተካከል ነበረብኝ። ለመሰነባበቻ ያህል ፀሐይዋ ሐምራዊ ጨረሯን ለመጨረሻ ጊዜ ፈንጥቃ ስትጠልቅ ጨለማው ወረረ። ያለምንም ችግር ሌላ ተጨማሪ 6 ቀኖች ተጓዝን። በአንዳንድ አነስተኛ የንፋስ ግፊትና ዝናብ ከሶስት ሰዓት ላልበለጠ ጊዜ ከመጎብኘታችን በስተቀር ከመጀመሪያው ሞገድ ደረጃ የሚመጣጠን ፈተና ፈጽሞ አላጋጠመንም። ጠዋቱ 4 ሰዓት ነበር። አንድም የነፋስ ሽውታ የለም። ባህሩ መስታወት መስሏል። 4 ሰዓት ያልተኛው በምንቃበት ጊዜ ፊቴ እየተለበለበ ነበር። ከከንፈሮቼና ካፍንጫዬ ቆዳዬ ተመስጧል። የቀኝ እጄም ተገሽልጧል። የማቹሬና የክሎሲዮም እንደዚህ ሆኖ ነበረ። ፊቶቻችንንና እጆቻችንን በቀን 2 ጊዜ ዘይት እንቀባቸዋለን፣ ግን ይሄ በቂ አልሆነም። የምድር ወገብ ፀሐይ ወዲያውኑ ታደርቀዋለች። ከፀሐይዋ አቅጣጫ እንደተረዳሁት አሁን ከሰዓት በኋላ 8 ሰዓት ነበር። ምግብ ብጤ ቀማመስኩና ከዚያም ባህሩ ረጋ ባለበት ወቅት ጥላ እንዲሆንን በማለት የንፋስ ሸራውን አስተካከልን። ማጩሬ ሳህኖቹን ያጥብበት ከነበረው አካባቢ አሳዎች ተሰበሰቡ። ገጀራችንን አነሳውና ትንሽ የሩዝ ፍሬዎች እንዲበትንላቸው ለማቹሬ ነገርኩት። ሩዙ በሞገድ ወቅት ረጥቦ ስለነበር በቆልት መሆን ጀምሯል። ሩዙ በተበተነበት አካባቢ አሳዎች ተሰበሰቡና ከ
ከነርሱ አንደኛው ጭንቅላቱን ከዋ በላይ ሲያወጣ ደና አድርጌ በገጀራው ቀላሁት። ወዲያው ሆዱን ባየር ላይ ገለበጠ። ያ አሳ 25 ፓውንድ መመዘን አለበት። በጨው ውሃ አጥበን ቀቀልና ከታፒዮካ ዱቄት ጋር በዛኑ ምሽት በላ ነው። አሁን በባህር ላይ 11 ቀን ሆኖ ነበረ። በተክላለው በዛ ጊዜ ውስጥ አንድ ጀልባ ብቻ ካድማሱ በጣም ራቅ ብሎ አይተናል። የትኛው ቦታ እንሆን ያልኩ ራሴን መጠየቅ ጀመርኩ። በዓለም አቀፍ ባህሮች ላይ መሆናችን ግልጽ ነበር። ግን ከትሪንዳድ ወይም ከሌሎቹ የእንግሊዝ ደሴቶች ጋር ያለን መቀራረብ የቱን ያህል ይሆን? ያንንስ የሰይጣን ጆሮ አይስማው። በቀጥታ ከፊት ለፊታችን እያደር እያደገ የሚሄድ አንድ ጥቁር ነጥብ ነበር። ትልቅ መርከብ ይሆን ወይስ አነስተኛ ጀልባ? ጀልባ ነበር። ግን የሚመጣው ወደኛ አቅጣጫ አልነበረም። ከኛ መስመር ባሻገር ሲንቀሳቀስ አሁን ግልጽ ሆኖ ማየት ቻለን። ሆኖም እየቀረበ መጣ። ግን በማዕዘን በኩል ነበረ። የጉዞ መስመሩ ሊያቀርበው አይችልም። ንፋስ ካለመኖሩና የንፋስ ሸራዎቹም ስለተመለሱ የሚያየን አይመስልም። ከዚያ ድንገት አንድ የጥሩምባ ድምፅ ተንባረቀና ሌሎች ሶስት ደግሞ ተከታተሉ። ጀልባው መስመሩን አሳብሮ በቀጥታ ወደኛ ገሰገሰ። እስካልተጋጨን ድረስ አለ ክሎሲዮ። አይ አደጋ አይኖርም። ባህሩ እንደ መስታወት የለሰለሰ ነው። አንድ ነዳጅ ጫኝ መርከብ ነበር። እየቀረበ ሲመጣ በመተላለፊያው ላይ የተሰበሰቡትን ሰዎች ማየት ቻለን። በዚያች የወፍ ጎጆአቸው ውስጥ ሆነው እነዚህ ሶስት እብዶች በውቅያኖስ መካከል ምን እያደረጉ ይሆን ብለው መገረም አለባቸው። በጥንቃቄ እየቀረቡን ሲመጡ የመርከቡን መኮንኖች፣ አንዳንድ የመርከቡን ሰራተኞች፣ ዝጉርጉር ቀሚስ የለበሱ ሴቶችንና ባለቀለም ሸሚዝ የለበሱ ወንዶችን ወደ መተላለፊያው ሲሰበሰቡ ለማየት ቻልን። በግልጽ እንደሚታየው መንገደኞች ናቸው። በዘይት ጫኝ መርከብ ላይ መንገደኞችን ማየት ያልተለመደ ነገር ይመስላል። አሁን መርከቡ በጣም ቀርቦ ስለነበር ካፒቴኑ በእንግሊዘኛ ቋንቋ ተጣራ። ከወዴት ናችሁ? ፈረንሳይ ጊያና። ፈረንሳይኛ ትናገራላችሁ? አለች አንዲት ሴት። አዎ እመቤቴ። ምን እያደረጋችሁ ነው? እግዚአብሔር ይወቅ። ሴትየዋ ከካፒቴኑ ጋር ተነጋገረችና እንደዚህ አለች። ካፒቴኑ ወደ መርከቡ መጥታችሁ እንድትሳፈሩ ይጋብዛችኋል። ጀልባችሁንም ወደ ወለሉ ላይ ስቦ ያወጣላችኋል።
እና መሰግናለን ብለሽ ንገሪው። ግን በጣም ተመችቶናል። እርዳታ ትፈልጉ? ያመለጥን እስረኞች ስለሆን በእናንተ አቅጣጫ አንሄድም። ወዴት ነው የምትሄዱት? ማርቴሪክና ከዛ ባሻገር የት እንዳለን አላወቅነውም። ወደ አንቲ ደሴቶች የሚወስደን የትኛው አቅጣጫ እንደሆነ ልትነግሩን ትችላላችሁ? የእንግሊዝኛ የባህር መስመር ካርታ ማንበብ ትችላለህ? አዎ። ከትንሽ ጊዜ በኋላ አንድ የእንግሊዝኛ ካርታ፣ አንድ ካርቶን ሲጃራ፣ ዳቦና አንድ የበግ አሮስቶ ሰደዱልን። ካርታውን ተመልከተው። ካርታውን ተመለከትኩና ከዚያም ወደ እንግሊዝ አንቴስ ለመጓዝ ወደ ምዕራብ አቅጣጫ አንድ ሩብ መዞር ይኖርብኛል። ልክ ነው አልኩ። አዎ አዎ። ምን ያህል ማይል ይሆናል? በሁለት ቀን ውስጥ መድረስ ትችላለህ አለ ካፒቴኑ። ለማንኛውም አመሰግናለሁ። ደህና ሁኑ። ስለ ባህር ተጓዥነት ወኔያችሁ ካፒቴኑ እንኳን ደስ አላችሁ ይላችኋል። በድጋሚ እናመሰግናለን። ደህና ሁኑ። ከዚያም መርከቡ ሊታከከን ተቃርቦ በዝግታ አለፈን። እንዳይገለብጠን በማለት የቻልኩትን ያህል ለመራቅ ጠመሰስኩ። ልክ በዚያ ወቅት አንድ መርከበኛ ከወለሉ ላይ ሆኖ መለዮውን ሲወረውራት በቀጥታ በጀልባዋ መካከል ወደቀች። ከሁለት ቀን በኋላ ትሪንዳድ ስንደርስ ይችን በወርቅ የተለጠፈችና መልህቅ ያላት መለዮ ደፍቼ ነበር። ትሪንዳድ ጠረፉን ለማየት ከመቻላችን በጣም ቀደም ብሎ መሬት መድረሳችንን አንድ የአሞራዎች በረራ አበሰረን። በላያችን እያንዣበቡ ሲመጡ ከጠዋቱ አንድ ሰዓት ተኩል ይሆን ነበረ። ተሳክቶልናል፣ ተሳክቶልናል ጓደኞቼ። የመጀመሪያውን የማምለጥ ምዕራፍ ማክተሙ ነው። ያውም ከባዱ ክፍል ረጅም ዕድሜ ለነጻነታችን። ከደስታችን ብዛት እንደ ሕፃኖች ሆኑ። ፀሐይ ያቃጠለው ፊታችንን ለማለስለስ የመርከቡ ሰዎች ሰጥተውን የነበረውን የኮኮስ ቅባት ለደፍ ነው። ወደ ሶስት ሰዓት ገደማ መሬት አየን። በእርጋታ በሚንከባለለው ባህር የሚጓዘው ቀዝቀዝ ያለ ነፋስ ወደዛው አቅጣጫ በፍጥነት አስጠጋን። ከሰዓት በኋላ 10 ሰዓት ላይ ነበረ። ወደ መሬት በመጠጋታችን የሀገሩን አቀማመጥ አስተካክለን ለማየት ይቻል። በረጅሙ ደሴት ባህር ጠርዝ ላይ በመቀራረብ ተደርድረው የሚታዩት ነጫጭ ቤቶችና የኮኮናት ዛፎች ቁንጮዎች ለጠረፉ ጉልላት ሆነውታል። ቤቶቹ ውስጥ ሰው ይኖርባቸው አይኖርባቸው ወይም ስፍራዋ በትክክል ደሴት ትሁን ወይም ልሳነ ምድር ገና መለየት አልቻለም። እኛ ወደምናመራበት የባህር ዳር አቅጣጫ የሚሯሯጡትን ሰዎች ከመለየታችን በፊት ሌላ 1 ሰዓት ሆነ። 20 ደቂቃ ባልሞላ ጊዜ ውስጥ ሕዝብ ተሰበሰበ። የትንሿ መንደር ነዋሪ ሁሉ እኛን ለመቀበል ወደ ባህሩ ዳር ግልበጥ
ቁጭ ብሎ ወጣ። በኋላ እንደተረዳነው የቦታው ስም ሳን ፌርናንዶ ነው። ከባህሩ ዳር 300 ያርድ ርቀት ላይ መልእክት ወዲያው ቆነጠጠልኝ። ይህን ያደረግኩት በአንድ በኩል የሰዎቹን አዝማሚያ ለመመልከት፣ በሌላ በኩል የባህሩ ወለል ኮራል ከሆነ ጀልባዋን ለአደጋ ከማጋለጥ ለማዳን ስል ነበር። የንፋስ ሸራዎቹን አወረድንና ጠበቅን። አንዲት ትንሽ ጀልባ ወደ እኛ አቅጣጫ መጣች። በውስጧ ሁለት የሚቀዝፉ ጥቁሮችና የቅኝ ግዛት መለያ ያደረገ አንድ ነጭ ነበረ። ወደ ትሪንዳድ እንኳን ደህና መጣችሁ አለ ነጩ ጥርት ባለ ፈረንሳይኛ። አመሰግናለሁ ጌታዬ። እዚህ ከባህሩ ስር ኮራል ነው ወይስ አሸዋ? አሸዋ ነው። ያለምንም አደጋ እስከ ባህሩ ዳር ድረስ መሄድ ትችላላችሁ። መልሕቁን ወደ ላይ ሳብንና ማዕበሎቹን በዝግታ ወደ ዳር ገፋን። አስር ሰዎች ወደ ውሃው ውስጥ እየተሯሯጡ ጀልባዋን በአንድ ግፊት ወደ መሬት ያወጧት ገና አፈር ሳንነካ ነበር። መላ ሁኔታችንን ተመለከቱ፣ ተንከባከቡ። ጥቁር ሴቶች፣ ቻይናውያንና ህንዶች የአክብሮት አቀባበል አደረጉልን። ከነሱ ጋር እንድንቆይ ማንኛውም ሰው መፈለጉን ነጩ ገለጸልን። ማቹሬ በፍኙ ሙሉ አሸዋውን ዘገንና እንደ መሳም አለ። ይህም ተመልካቾቻችንን አስደነቀ። ስለ ክሎሲዮ ሁኔታ ለነጩ ሰው ገለጽኩለትና በባህሩ ዳር ከሚገኘው መኖሪያ ቤቱ አሸክሞ አስወሰደው። እስኪነጋ ማንኛውንም ነገር ጀልባ ውስጥ መተው እንደምንችልና ማንም ሰው ምንም ነገር እንደማይነካ ገለጸልን። ሁሉም ሰው ካፒቴን እያለ ስለጠራኝ ይህ አዲስ ይወጣልኝ የክርስትና ስም አሳቀኝ። በእንግሊዘኛው ቋንቋ በትንሽ ጀልባ ረጅም ጉዞ ያደረገን ሰው ጎበዝ ካፒቴን ይላሉ። ምሽት መጣ። ለጥበቃ ያህል ጀልባችንን ትንሽ ራቅ አድርገን በመግፋት ከአንድ ከፍ ካለ ጀልባ ጋር ማቆራኘት ይቻል እንደሆነ ጠየቁ። ከዚያም እንግሊዛዊውን ተከተልኩና ወደ ቤቱ አመራሁ። ትንሽ ደረጃዎችና ባለውን ፊት መዝጊያ ያለው በእንግሊዝ ሀገር በየቦታው የሚታዩትን ቪላዎች ይመስላል። ማቹሬ ከኔ ኋላ፣ እኔ እንግሊዛዊውን ተከትዬ ገባን። ክሎሲዮ ባለመደገፊያ ወንበር ላይ ተቀምጦ እግሮቹን አንፈራጦ ሁለት ሴቶች እያሟሟቁ ይንከባከቡት እንደነበር አየው። እንግሊዛዊው ምስቴ ልዬ አለና አስተዋወቀን። እንግሊዝ አገር በትምህርት ላይ የሚገኝ አንድ ወንድ ልጅም አለኝ። ወደ ቤታችን እንኳን ደህና መጣችሁ አለች ሚስቱ በፈረንሳይኛ። እባካችሁ ተቀመጡ አለች ልጅቱ ሁለት ከቀርከሃ የተሰሩ ወንበሮች እያቀረበች። እናመሰግናለን። እባካችሁ ለእኛ ብላችሁ አትቸገሩ። ለምን? ከየት እንደመጣችሁ ስለምናውቅ አትስኩ። ሰውየው ጠበቃ ሲሆን ስሙ ባሆን ይባላል። መስሪያ ቤቱ በግምት 25 ማይል ከምትርቅ ፖርት ኦፍ ስፔን ከተባለች የትሪንዳድ ዋና ከተማ ውስጥ ነበረ።
በሻይ በወተት በኬክ በቅቤና በማርማራት አስተናገዱ። እንደ ነጻ ሰዎች የሆንባት የመጀመሪያዋ ምሽት ስለነበረች ፈጽሞ አረሳትም። ለዘላለም ትኖር ኢትዮጵያ። ለዘላለም ትኖር ኢትዮጵያ። ለዘላለም ትኖር